ክብራትና ክብራን ተመልካቾቻችን ሳምንቱ ሀገራችን ደሰነበት ዝግጅታችን አሁን ጀምሯል። የፕሮግራሙ ዋና ዘጋጅ ፋሲል ለገሰ ሲሆን እስከ ፕሮግራም ፍጻሜ ድረስ አብሬያችሁ የምቆየውና የማስተናግዳችሁ ጥላው መልካኝ። በዛሬው ሀገራችን ደሰነበት ዝግጅታችን ከተለመደው ርዕሶቻችን ወጣ በማለት በጾክ ኤታን ወታደራዊ ዘመቻ ላይ እናተኩራለን። የሐማስ የሽብር ፈጣሪ ድርጅት በጀመረው የሮኬት ቶክስ ምክንያት ጾክ ኤታን ዘመቻ ሊከፈት ችሏል። ለ13 ቀናት ያህል እስራኤል በአየር ለማጥቃት ያደረገችው ጥረት በቂ ባለመሆኑ የእግር ጦር ወደ አዛ ክልል እንዲገባ ተገዷል። ጎላኒ አየር ወለድ ነሃል ክፍለ ጦርና ሌሎች የኮማንዶ ጦር አባላት እርምጃ መውሰድ ሲጀምሩ የሐማስ ድርጅት እጁን አጣጥፎ አልተቀመጠ። ለረጅም ጊዜ በቆፈራቸው ጉድጓዶች በመሽሎክሎክ በድንበር አካባቢ የሚገኙትን መንደሮቻችንና ከተሞች ለማጥቃት ሞከረ። የሚሳኤልና የሮኬት ተኩሶች አላቆመ። የእስራኤል መንግስት የቀረበለትን የተኩስ አቁም ስምምነት ቢቀበልም ሐማስ አሻፈረኝ አለ። እስራኤል ብዙ መስዋዕትነት ከፈለች። እናቶችና ሚስቶች አለቀሱ። በተለይም በጎላኒ ክፍለ ጦር በአንድ ጊዜ 13 ወታደሮች ማለቅ የመላውን እስራኤል ህዝብ ልብ ነካ። ብቸኛ ያለ ቤተሰብ የሚኖሩ በጎላኒ ክፍለ ጦር የሚያገለግለው የመጋቢ 50 አለቃ ሻውን የቀብር ስነ ስርዓት ላይ 40 ሺህ የሚቆጠር ህዝብ መገኘት እስራኤል አንድ መሆኗ ግልጽ ሆነ። ከብዙ ዓመታት በኋላ ለመጀመሪያ ጊዜ ዓለም ምርጫ ለውጊያ መውጣቱ ተረጋገጠ። በፖለቲካው መስክ ጽዮናዊ የግራና የቀኝ ክንፍ ፓርቲዎች ተዋሃዱ። የጎላኒ ክፍለ ጦር አዛዥ ኮሎኔል ራሳን ቆስሎ እንደገና ወደ ግዳጅ ለመመለስ መታገሉና መመለሱ የእስራኤልን ማንነት አስመሰከረ። ቤን ካስፒ የታወቀ የማሪብ ጋዜጠኛ በአዛ ድንበር ከጎበኘ በኋላ ያሰፈረው ጽሑፌን የማሰፍርበትን ደብተር እንደገና ከፈትኩ። ይቅርታ ጠይቃለሁ። በስሜ በብዙሃን መገናኛዎች ስምም ከእንግዲህ ወዲያ ወታደሮችን የሚያወግዝ ሁሉ አፉን እንዲይዝ ጠይቃለሁ። ሰማዕታትን ይቅርታ ጠይቃለሁ። ቁስለኞችንም ይቅርታ ጠይቃለሁ። ከፊት በመሆን መጀመሪያ የሞቱትን የጦር አዛዦችን ይቅርታ ጠይቃለሁ። በእነሱ ምክንያት ለመኖር ችለናል። ከእንግዲህ ወዲያ የሚጠይቁት ሁሉ እንዲሟላላቸውም ማጸናለሁ። የቤን ካስፒ አስገራሚና ልብ የሚነካ ጽሑፍ። አሁን ደግሞ ተመልካቾቻችን የጎላኒ ክፍለ ጦር አባል ከነበረው የመጋቢ 50 አለቃ ሞሸ መላኩ በኢየሩሳሌም ሄርጼል ተራራ የቀብር ስነ ስርዓት ተገኝተን ነበር። የአጠናካሪ ቤት ይፈቃዱ የዘጋቢ ምህረት ታከልና የፊልም አንሽ ሽሎሚ ባር ዘገባ። ያክስቴ ልጅ ነው እና ትናንትና ከስራ እንደተመለሰውኝ 10 ሰዓት ላይ የሰማሁት በመርከስ ልተማውቃት ልጅ እዚህ ኢየሩሳሌም ነው የምትኖር። እሷ ደውላ ለላቀሽ ደውል ነበር ወይ ስትለኝ አልደወልኩም አልኳትኝ። አሁን የልጅትን የስቴር ስልክ አለ ወይ ስትለኝ አዝ ነበረኝ ብዬ ሳየው ተሰርዟል። እዛ ቤሽ መሻጎት ይርጃለ ለሱ ስደውልለትኝ ስልኳን ስጠይ ስለው የለኝም አለኝ። ከዛ ያባት ያጎት ልጅ ኢየሩሳሌም ይኖራል ነቢያቆብ ለሱ ደወልሁለት። ስደውለት ቀጥታ ምንድን ያለኝ ያው ለእናቱ ደውዬ ነበረ አላነሳችልኝ። ከዛ የአባት ያጎት ልጅ ስደውለት ና ተሎ ነው ያለኝ። ለወንድሞችም ነገራቸው ለአክስት ልጆች ለአጎት ልጆች እና ምናምን ሲለኝ እኔ ምንድን ያልሁት የቆሰሉትኝ በዳሩም ቤርሸባ ሶሮቃ ነው እዛ ነው መድ ምናምን ስለው እዚህ ያመጣሁታን አለኝ። ከዚህ እንዴት ያመጡታን ኢየሩሳሌም ከዛ ድሜ ያክሟቸው ምናምን ስለው ከዚያ ምጠውታን አለኝ። ኦኬ አዳሳይን ከሬ ነው ምናምን ስለው ነቢ ያቆብ አካባቢ የሆነ ሆስፒታል አለ ከዛ ናና እኔን ይጀመድ ምናምን አለ። ገጣም መሽቶ ስለነበር አውቶቡስም አልነበረም ሁኔታ ዘመኛ 400 ከዛ መጣሁኝ እና ነቢ ያቆብ ስደርስ ልጁ አስፋልት ላይ ይጠብቀኛል። አስጠብቀኝ ናግሙኒቱ ደግሞ ልውሰድ ከልተባበር ሆስፒታል ምናምን ስለኝ አሁን ልጁ ምን አለው እናመሰግናለን በቃ ህድን ይወስደዋለሁ ምናምን አለው። እዛ ሙቶ ከሆነ ንገረኝ ምንም ማድረግ አይቻልም ያው በውትድርና ያለ ነገር ነው ስለው አልታመልክበት አልሞተም ምናምን አለኝ። ያው ተቤት ይዞኝ ሄደ። ከቤት ከገባው በኋላ ብዙ ሰው አለ ያው አንገት ያስለኝ በቃ አላለ ድርቅ ብዬ ነው ዝም ያልኩት። እነሱም አያለቅሱ ተደናግጠዋል እና ማልቀስም አልቻልኩ። የተወሰነ ሰዓት እንደ እንጨት ነው ቁሜ ዝም ያለሁት። እዛ ሰዎች ነው ተቀመጥ ምናምን ብሎ አስቀመጡ ታደርገዋለ። እና እነዚህ ሰይጣኖች ረፉ ስለዋቸው አርፉ ህፃን ይገላሉ፣ ሽማግሌ ይገላሉ፣ እንዲህ አድርገው ገደሉት። Oh, my God.
እንዴት ነው መሞቱን ስትሰሙ የተሰማችሁ ስሜት እንዴት ነበር? በጣም የልብ ስብራት ነው የተሰማን። አገርን አስከብራለሁ ብሎ ወዶ ሳይታሰብ በጠላት እጅ በመውደቁ ለቤተሰቦቹም ለኛም በአጠቃላይ በጣም ትልቅ ሀዘን የጣለብን ቀላል አይደለም። ሞሸ ምን አይነት ልጅ ነበር ለቤተሰቦቹ? ሞሸ ለቤተሰቦቹ ሐሳቢ፣ ሳቂተኛ፣ ደስተኛ ልጅ ነበር። ከእህቶቹ ከወንድሞቹ ጋር እንዲሁም ከጓደኞቹ ጋር መሳቅ መጫወትንም ይወድ ልጅ ነበር። ግን ምን ዋጋ አለው አሁን ሳይታሰብ ከወንድሞቹ ከቤተሰቦቹ ከሀገሪቱም ተለየ በድንገተኛ ሞት። ሽሽ በቦከር በሸሽ ድብርት አባ ሃሮን አኒ ኢፍሻል ዳብርትካ ባይ ኮላዝማን አኒ ምትካሻ ኮላዝማን አክዞር በሻሎም ተጽሊያ ትያ ሀዛክ ኡመር አባልቲ ዳጋኒ ብሰደር አልቲ ዳቡ ታሚ ድሎ ሎ ኡመር ሚላ አኒ ከሸሊ በዘሎ ሰታባልሽ መሆን ዛሬ የተከታተል ነው የቀብር ስነ ስርዓት የአምሳልቃ ሞሽ መላኩ ነው። ትናንትና ከሞቱት ከ13 የጎላኔ የግር ጦር ኃይሎች መካከል አንዱ የሆነ ነው። እንዴት ነበር ሁኔታው? ያው በጣም አሳዛኝ ሁኔታ ለመጀመሪያው ለቤተሰቡ ሽፋት መላኩ ጤና ይስታቸው። ወርቅ የሆነ ልጅ ስለሱ ብዙ ስንሰማ ከጓደኞቹ ከቤተሰቦቹ ልዩ ነበር። በጣም አዋቂ፣ ለሀገሩ ወዳጅ፣ ለቤተሰቦቹ ወዳጅ ነው የነበረ። ግን ምን ይደረግ፣ በጦርነት ሰው ይሞታል ይቆስላል። እድሉ ሆኖ ከጓደኞቹ ጋር ሞተዋል ለሀገሩ። በእውነት እዚህ ሀገር መጥተን ለሀገራችን እንደ ሁሉ ቤተ እስራኤል እዚህ ሀገር እንደ እስራኤላውያን ተሳትፎ እንደዚህ ብሎ ሲሞት ሙተዋል። በክብር በእግዚአብሔር በእስራኤል መንግስት በጸሃል በወታደር ስነ ስርዓት እንደዚህ ብሎ ሲከናወን ያኮራል። ለቤተሰቦቹ ያኮራል፣ ለሁሉ ያኮራል። ይህም እንደ ሁሉ ስንሳተፍ ሞትም አለ ሌላም አለ። ጤና ይስጣቸው ለቤተሰቦቹ። ሞሸ ምን አይነት ልጅ ነበር? ሞሸ በጣም ጥሩ ልጅ፣ ለወላጆቹ የሚታዘዝ ለእህት ለወንድሞቹ ራሱ አንድ ቀን ተጣልቶ ማውቅ ልጅ ነው። በጣም በጣም ጥሩ ልጅ ነው። የሚገርም ከውትድር ነው ሲመለስ ቢሰራ ስራ እንዳለ ምናምን ነው የሚላቸው። እናቱና አባቱን አክባሪ ነበረ፣ ጥሩ ልጅ ነበረ። ወደ ትምህርቱ የሚሄድ ውትድር ነውን ጨርሶ ለወደፊቱ የሚመርበትን ለሰራ ምናምን የሚሯሯጥ ልጅ ነበረ። በአጭር አስቀረ ታደርገዋለ። የቤተሰቦቹ ያለው ስሜት አሁን ምን ይመስላል? እኔ እሷ እንደ ሞቷን የሚያሳዝኑ ወላጆች ነው። የዛሬ 10 ዓመት ከትምህርት ቤት ሲመለስ የመጀመሪያ ልጃቸው ገለውታል። ገዳዩም አልታወቀም። አሁን ደግሞ የተጨመረባቸው እና ማዝነው እኔ ለወላጆች ነው፣ እንደትረ ወንድሞቹ። እሱማ እንደ የማይቀረው አለምዷን ማድረግ አይቻልም። በየጊዜው ጦርነት፣ በየጊዜው ፍራቻ፣ በየጊዜው በጉድጓድ ውስጥ መግባት ለእኛም ለልጆችም ለቤተሰቡ ሁሉም አስጊ ነው። በተለይ ለህፃናት በረፍት ወቅታቸው
መዝናናትን ማረፍን ከቤተሰብ ጋር መጫወትን እየፈለጉ አሁን በለሃጽ ውስጥ ጦፋር በተሰማ ቁጥር ወደ ሚክላት በመሮጥ አዝ በፍራቻ ነው ያሉት እና ይሄ መወገድና በቅርብ ጊዜ ውስጥ ማለቅ ያለበት ጉዳይ ነው። ሞሽን የመሰሉ ጥሩ ወታደሮች አሉ አገርን ሰላምን ለሚያስከብሩ እነሱ ጥሩ ሰላምና ጥሩ ጥይት ያመጣሉ ብዬ ተስፋለኝ። አሁን አንተ ባለህበት በመንግስቱ ሁኔታ የጦርነቱ ሁኔታ እንዴት ነው? ባንተ አመለካከት ለህብረተሰቡ ማስተላለፍ እንፈልገው መልእክት ጦርነቱን በተመለከተ ሂደቱ መቼ ነው የሚያልቀው የሚለው ሁኔታስ? መቼ የሚያልቀው የሚል ጥያቄ ይሄ ነው። በዚህ ጊዜ ነው የሚጨረስ ብለን አንድ ሰው የሚመለሰው ነገር ምክንያቱም ካቢኔት መንግስት በየቀኑ በቀን 3-4 ጊዜ የተሰበሰበ የሁኔታው ጽብጻቤ ያደርጋል እና በአሁን ባለው ሁኔታ ይሄ ዋና ችግሩ ለህዝቡ ችግሩ ሮኬቶች አይደለም። ሮኬቶች በማማድ በሚክላት ከገባ ሁሉ ሰው የኦሬፍ ትእዛዝ ከተበቀ ሰው አይሞትም። እስካሁን የሞቱ ሰዎች በጀርባ ከሲቪል የሞተ ሰው ከውጭ የሆነ ነው እንጂ በሚክላት በማማድ የገባ ምንም አይሆንም። ችግሩ ሌላ ነው። ችግሩ ምንድነው? ይሄ ሚንሃራ የሚባል ዋሻዎች በመሬት በውስጥ ወደ ተለያዩ ከተማዎች የኦቴፋዛ የሚባሉ ከተማዎች ወደ ወታደሮች ካምፕ ወጥተው የሚሰሩትን ስራ በጣም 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 አደገኛ ስለሆነ ጻሃል የገባ ይሄን ገብተው ለመደምሰስ ነውና ጥቂት ጊዜ ይወስዳል። ህዝብ በመጠንቀቅ አለበት። በስነ ስርዓት የኦሬፍ ትእዛዝ እንዲሰማና በኃይል በቆራጥነት እንድንቆይ ያስፈልጋል። አሁን እሱ ነፍሱን የሰዋበት ጦርነት እንደቀጠለ ነው። በዚህስ ምን ትላላችሁ? የሞተበት ጦርነት አሁንም እንደቀጠለ ነው። ምናልባት እነዚህን ነፍሰ ገዳዮችን ሆነ ማንኛውንም እነሱን ያደኑ ከመድረገጥ ማጥፋት ያስፈልጋል። ይቻል ቢቻል እኛም ገብተን በተዋጋንና በጨረስናቸው ነበር ግን አንችልም። የመንግስቱ ሰነ ስለሆነ መንግስት በጀመረው በዚሁ ይከተልበትና ላንዴና ለመጨረሻ ጥሩ ሰላም እንዲመጣልን እንፈልጋለን። የጀግናው ነፍስ ይማር። ወጣት ወንድሞቻችን መስዋዕትነት የከፈሉት የእስራኤልን ህዝብ ከሚሳኤልና ሮኬት ተኩሶች ጉዳት ለማዳን መሆኑ ሰፊው ህዝብ ከምንጊዜውም በላይ በሚገባ ተገንዝበዋል። የአሽዶድ ከተማ በሚሳኤሉ ከተጠቁት ከተሞች አንዷ ነች። ዘጋቢያችን ምረት ታከለ፣ ፊልማሽ ታከለ ጌታሁንና አጠናካሪ ኤያል ከተማውን ጎብኝተው ነበር። ባዛ ሰርጥ በሚገኘው በሐማስ ያሸባሪ ቡድንና በእስራኤል መከላከያ ሰራዊት በኩል የተጀመረው የተኩስ ልውውጥ ዛሬ ሳምንትን እያስቆጠረ ነው። በሐማስ በኩል በሚላኩ ሮኬቶች ሰለባ ከሆኑ ብዙ የእስራኤል ከተማዎች አንዷ አሽዱድ እንደሆነች ትታወቃለች። ይህች አሽዱድ ከተማ ደግሞ ብዙኛ ህብረተሰቦች ሰዎች ይኖሩባታል። ሁኔታውን የበለጠ ለመረዳት በከተማው የሚኖሩ ሰዎችን እየተዘዋወርን ጠይቀን ነበር። በጣም ነው የሚያስፈራን። የመጀመሪያ ጊዜ አይደለም ሁለት ባለፈው ሁለት እንትን ነበር። አሁን ግን ልጆች ስላሉኝ ሁለት ህጻናቶች ስላሉኝ በጣም በጣም ያስፈራል። ሲተኮስ ልጆችህን ለመያዝ ይታሉ ያልክ ነው የምትሮጣው። ከዛ እስከምደርስ በቃ ነፍስ ወጣ ትሄዳለች። መቅረጡ እንገባለን። ሲጮህ ደግሞ ትንሽ ደግሞ ድግም ደግሞ ሲደግማል ወይ አይደግም ቆቆቂተን እንገባለን። አሁን የሰሞኑን ሁኔታ እንዴት ነው? ሰሞኑን ሁኔታ በጣም ያስደነግጣን መውረድ ያቅተኛን እና ወገኖቼ ደግሞ ውትርና ለህዝብ በቸር ይመልሳቸው። ለምንድን ነው መውረድ የሚያቅተሽ?
ወገብ ቀርሞ ወድቄ በወድሜ 14 ዓመት አሁን ግን አይሆን 3 ዓመት እኔ ሶበሬት ወገብ አንተም እንደዛ በላ እና ማስጠንቀቂያ ደውሉ ሲሰማ እንዴት ነው ይሰማ ያው ሁለተኛ ቆማ ሶስተኛ ቆማ ነው መቀረው ነው በጣም ወሪያተኛ እንቀጠቀጣለሁ ምን ነው ሙቀት ሆነኛ ብዙ ስሜት ይሰማኛል እንግዲህ እግዚአብሔር ይጠብቀኛልና ጠልታለሁ ዘው በሩን ከፍተህ በቃ መሮጥ ነው ራቁትህን ማውንክ ልብስም አለ የለም አትልም በጣም ነው የሚያስፈራ ማድርጎት እንወጣለን ከዛ እንሰማዋለን ሲተኮስ በቃ በጣም ነው የሚያስፈራ ከዛ ቆመን 10 ደቂቃ እንደገና ሁለተኛ ይድት እንትን ይተኮሳል በጣም ነው የሚያስፈራ ነው ፈራሉ እንደሚያ ያዘኝ አይወድልኝም ያንበገብገኛል አበልግሎችን እናንተ ወጡ እናንተ ታልገው ተዛ ተወሉ ልጆችን አንቺ እናት ቀስበይ ሆነሽ ነው ሁን ጌጅዝማን እኮ አለ ገና ይልኛል ይሄ ደግሞ እፈራለሁ መጨረሻ ፎቅ ነው ምን ወር ብለውኛል አሁን እንዴት ነው ያለው ሁኔታ የማስጠንቀቂያው ደውል ሲሰማ እንግዲህ ያው ምን ትምህርት ያለው ሰው ያው እንግዲህ አራተኛ ነው ተላይ ነው ሲሯሯጡ እንሮጣለን ስንል እንደዚያው ደም ግፊት ያለኝ ሸቋር አለኝ ሹማር አለኝ ጀነግሪን መቼም ያው መቼም በተሰጡ ያምኛል ተቤት ነው ሙሉ ሌላ ስራ ማለድም ልቅሶም ተታምም አልጠይቅም ተሞተም አላለቅስም እዚውል ወርደስ ሊያዳግተኛል መቼም ወጥቼ ልጃ ምልሼ ደግሞ መውጣት መውረድ ባይከብደውም አታች እንዴት ላይ ደርሳለ ሲሮጥ እንኳን እኔ ማን መጣና ይሩጥ አይደርስም ረበታይ አለም በከሽ ምኩኸን ተላዘፍተ መቆም የሳዳይና ትራፊክን ሲሮጥ በበከሽ ምክም ላዘፍተ መቆም ያት የተለያዩ ደረጃዎች ውስጥ መጠለል ወይም የተለያዩ መከለያዎችን መያዙ ምን ያህል ጠቃሚ ነው ይሄ በጣም አስፈላጊ ነው መስማት የሚነገረውን በጥንቃቄ ካልሆነ በጣም የሚከብድ ነገር ነው ሲደወል ሩጠህ ቦታ ካልያስ ከምትደበቅበት ቦታ እኔ እንጃ የማስጠንቀቂያ ደውሉ አሁን ቢሰማ የት ነው የሚሄዱት ልጆች እርሶም እንጂ ወዴት ይሄዳሉ እኔ የሚገባው ቦታ እገባለሁ ወይም አጠገብ የሚወድቅ ተሆነ ሸጥ እየተኛለሁ ለሊት ላይስ የማስጠንቀቂያ ደውሉ ይሰማል ለሊት ሁሉ ትወጣላችሁ የለሊቱማ በደንብ ነው የሚሰማ ምን ይመስላል መኪና አይዞርም ሰው አይወጣም እንደገደ ምንም ጸጥታ ስላለ በደንብ ነው የሚሰማ ይሄንም አሁን እኔ ተነስቼ እሷን ተነስታ ህፃኑን ናስ ተኝቷል እነሳም ይላል እሱን ተሸክመ ካልሆነ በእግሩ ማውጣት ማች ተሸክ እኔ እሱን ተሸክሜ እሷን እቺን ተሸክማ ህፃኑን ማውጣት ነው እንጂ አንድ ይገርማል እኔ ከቤት ከሌለው አሁን አጋጣሚ ብጠራው ትደርና ምን ታረጋለች ይያሳ ምን እኔ ስለራሴ ብጠራ አይዳለው ለሀገሯን ጓጋለ ለልጅ ለሷ ግን ምን ታረጋለች ይያ እንዴት አርጋ ሁለት ልጆች እዛ ተወጣለች ይያ ብዙ ሐሳብ አለ ብር ሰባ የሚያገለግል ልጅ አለኝ አሁን ወልሚያ 3 ወር ነው ቀረው የሚጨርስ አሁን እሱ እኔ ስደግል ለምናት ዳግናት እኔ ደና ነኝ እናንተ ግዳ ተደጃ ሁጡ ምናምን ይላል እኛ ግን ወጣለን ወጣል ተደጃ አስጮህ አሳልፈን እንደዛ ብለን እንወጣለን ልጆች ደግሞ አሉሽ ትንሽ ልጆች እንዴት ማለት ነው እነሱ ግን የሚገባው ሆነም ላይ ታልፎይንም ይገው እኔም ይቀሰቅሱኛል ስታኛም እነሱ ይቀሰቅሱኛል እንግዲህ እዚያ በርሱ በስተላም ያሳልፈው ልጁ ሰው ነው አይጠይቅም እንድነው ምናምን አይደል በጣም ይጠይቃል አሁንማ እየገባው ይላል የአራት አመት እየደረሰ ይላል እየገባው ይላል መጀመሪያ ይገርማል ብዙ አሁን እሱ ነው የሚሰማው ትንሽ አዛካስ ጀመረ እሱ ወጥቶ ጨዋታ ይመስላል ግን እሱ ነው በደንብ ነው የሚሰማው እንውጣ ብሎ እኔም ቀስቅሶ እሷን ቀስቅሶ ያወጣናል አንዳንድ ጊዜ እኛስ እኛ ትንሽ ስንዘገይ ትንሽ ነግራለሁ ይጠይቃል ለምንድነው ጋኔን ተዘጋ ለምን አይከፍቱትም እሷንም ትነግራለች እኔ እኮ ብዙ አልነግረውም እየፈራ በጣም ያስባል ይያልኩ ዛሬ ገራል ብቻውን ይተኛ ነበር ብቻውን አይተኛም አን ፈራው ይላል እቺ አብሬው ተኛለሁ ለምን ጋኖን አንድ ቀን ተነስቶ ጋን ሲሄድ ተዘጋ አገኘው ተዘግቶ ሲያገኝ ጠየቀ ለምንድን ነው የተዘጋ ብሎ ሲጠይቅ እናቱ እንደገና ለእንደዚህ ብሎ ቲል የወረወሩ ወዳጆች ማን ነው ሲያት አረብ ናቸው
ምን አረግናቸው ብሎ ጥያቄ ለመጀመሪያ ጊዜ ነው ሲጠይቅ ምን አረግናቸው እኛም ከማን ጋር እየተጣለን ብሎ ወታደሮች ጋር ስትላቸው አማን አጠቃ ብሎ ጥያቄ ጀመረ። ከዛ በኋላ እኛኛ ወታደሮች ጎበዞች ናቸው ይላል። እስከዛሬ ጠይቆ የማያቀ ነገር እየጠየቀ ይላል ብዙ እና በልጆች ላይ እና ሁላችንም እየተገዳደፍን ያው እንወርዳለንም አልወርደው ጊዜም አለ እና አራተኛ ቁማን ያለው በጣም ያስፈራኛል። አንዳንድ ጊዜ ደግሞ ወርደ ያሻለኛል። ወንድየው ልጅ በተለይ ወረጅ እናት የሞነች ነው ትንሽ ወርደሽ እኮ ትቀመጭ ጥሩ ነው ወይስ ነው እውነቱን ነው ለሱ እኮ ብኖርላቸው እኔ ብኖርላቸው ልጆችም እኮ ያድጋሉ እያልኩ እኔ ግን ምንም አልሆንም። ለምን እነሱ እናጸናናቸዋለን? እኔ ተፈራሁ እነሱም ይፈራሉ። እና በተለይ ልጅ ትንሽቱ በጣም በገበጋለች እኔን እዛ ለማውረድ አሁን ወልጀ ነበረ 3 ወር ሞልቶ ተመልሻለሁ። ሆነ የርሾን ነው ሰራው። አሁን ግን እህቴ እርፈት ስለሆነች ህፃኖቹን ከሷ አስቀምጬ ሄዳለሁ። ግን እሷ እርፈት ባትሆን እኔ መሄድ አልችልም ነበር ስራ። እንዴት ነው ስራ መስራት የምትችለው በአሁኑ ወቅት? እንደገና እዛ ሆነ ደግሞ በቃ ልብህ እዚህ ነው፣ መስራትም አትችልም። 10 ጊዜ ትደውላለህ እንዴት ነው፣ እንደገና በራዲዮ በኢንተርኔት ታየዋለህ። በቃ 10 ጊዜ እየደወልክ እንዴት ነው ደህና ናችሁ፣ ምን ነበር የተወደቀ እያልክ በቃ መስራትም አትችልም። ጠዋት ተነስቼ ስራ ሄዳለሁ። በስራውን ደህና ነን፣ በስራ አለን፣ መግቢያ ቦታ አለን፣ እዛ ሚቅላት አለን ማለት ነው። ልጆቻችን ግን እዚህ ስናስቀራቸው ብዙ ሀሳብ ነው ያለን። ምን ዛሬ የተወደቀ ወጥቶ ነበሩ አልገቡም ሲጫወቱ አግኝቻቸው እንደዛ ያለ ብዙ ሀሳብ አለብን። ሌላ ስለሌላ ስለሌላማ ቀላል ለእኛኛ እናልፈዋለን። ለመጀመሪያ ጊዜያችን አይደለም ታውቃላችሁ። ወደ ሌላ ከተማ ማለፍ ወይም ዘመድ ቦታ መቆየቱ አማራጭ አልሆነም ሊሆን ይችላል። ግን ስንት ጊዜ ትሄዳለህ? በየጊዜው ልጆችን ይዘህ ቤትህን ትተህ መሄድ አትችልም። በጣም ይከብዳል። እንደገና ወላጆቻችን አማቴም እዚህ ናት፣ የባሌ ወላጆች እዚህ ናቸው። እናንተ ሴድክ ሌሎቹ እዚህ የሚቀሩት ዘመዶች ሁሉን ይዘህ መሄድ አትችልም። አንዳንድ ጊዜ የምናመለው እኔ ውትርና በህድ ይሻለኛል አለ። ለምን ብዙዎች ይስቁብኛል። ለምን ድረው ወንድ ናችሁ እናንተ ትፈራላችሁ? እንዴት ነው ሴቶች እኮ ምንድ እኮ እሳሁንም እንግዲህ በሶስት ቀን ነው ጠርሰናችሁ ምንመጣ ስን ይስቁብኛል። እኔ ይሄ ነገር በምስራቅ ሊታ አጋጥሞኛ እንላለ። ግን ደግሞ እነሱ የዕለት ነው እንጂ ምን ያደርጋሉ። አሁን ሌባ የሰው እንቅልፍ ይዝ መጦ ገብቶ ሰርቆ ይሄዳል። ተጋ በኋላ ያ ሰውዬ ሲነቃ ሀብቱን ይወስዳል እንጂ አገር አይገዛም። ወይም ያንበሬ ወስዶ ጠምዶ አርሰውም ወይም አርዶ ይበላበታል። እንደዚያ ማለት ነው። እነዚህ ደግሞ የእስራኤል ጦር እንትን ጥይት ቢሰጡት ይገቡ ነበር። እርሶ ምን የነበረ ነው እንጂ ሁለዚህ የነበርኩበት ያደግኩበታል። ውድ ተመልካቾቻችን ዝግጅታችን እንደቀጠለ ነው። አሁን ደግሞ ወደ ሞያ ርዕስ እንለፍና በአዛ ሰርጥና በሐማስ ድርጅት ላይ እናተኩራለን። የአዛ ሰርጥ ታሪክ ምን ይመስላል? እስራኤል አዛን መቼ ተቆጣጠረች? የሐማስ ድርጅት እንዴት ተመሰረተ? ከፋሲል ለገሰ ጋር በማድረገው ውይይት ለእነዚህ ጥያቄዎች መልስ ለማግኘት ሞክራለሁ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ጥላው። ፋሲል፣ ወዳለንበት ተጨባጭ ሁኔታና ወደፊት ደግሞ ምን እንደሚጠብቀን ያው በግምትም ሆነ እንዴት ነው የሚታየን ነገር ከማለታችን በፊት ስለዚህ የሽብር ፈጣሪ ድርጅት እና አዛ ሰርጽ ያው መግቢያ ላይ እንዳልኩት አዛ ሰርጽ ማለት እስራኤል መቼ ተቆጣጠረች፣ ሐማስ ማለት ምንድን ነው? ይገርማል። እስካሁን ድረስ ስለ አዛ ሰርጥ በአጠቃላይ ሁኔታ የፍልስጤም ክልል ነው ፍልስጤማውያን ናቸው ከማለት በስተቀር ምንነቱ እስካሁን ድረስ ገልጽልና አብራርተን ተናግረን ብናውቅበት ጊዜ ያለ አይመስለኝም። ግልጽ ለማድረግ አዛ ሰርጥ እስከ 1967 ዓ.ም ድረስ የግብፅ የነበረ ክልል ነው። አንድ ጊዜ እስራኤል ይዛው ነበር፣ በኋላ ለቀው ነበር። የግብፅ ክልል የነበረ ነው። ሁሉም ፍልስጤማውያን እንደናቸው ይባላል እንጂ የአዛ ፍልስጤማውያንና በይሁዳና ሰማርያ የሚኖሩ ፍልስጤማውያን አይደሉም። በይሁዳና ሰማርያ የነበሩ ፍልስጤማውያንና ምስራቅ ኢየሩሳሌም የነበሩት በዮርዳኖስ እጅ ነው።
የዮርዳን ግልጽ ለማድረግ አዛ ሰርጥ ግን የነበረው ያው ሁላችሁ እንደምናውቀው ያው ድንበርም አለ በአዛና በፍልስጤም ሆነ ማለትም በአዛና በግብጽ መካከል በግብጽ እጅ የነበረው እና እስራኤል በ1967 ዓ.ም ተወረደ በስድስቱ ቀን ጦርነት ይሁዳና ሰማርያን እና ምስራቅ ኢየሩሳሌምን ስትቆጣጠር ከዛም አልፎ ተርፎ አዛን በቁጥጥር ስር ዋለች በእስራኤል እጅ ሆነ። ከዛም በኋላ ጠቅላይ ሚኒስትር ምናሄም ቤጊን እና የግብጹ ፕሬዚደንት አንዋር ሳዳት የሰላም ስምምነት ሲፈራረሙ እስራኤል አዛን ሰርጥ ለግብጾች ውሰዱ ሁሉ እስከማለት ደርሳ ነበር። ግብጾች ፍጹም አንፈልገውም አሉ። ምክንያቱም ይተውቃ የአዛ ነዋሪዎች አማጮች ናቸው፣ አመፀኞች ናቸው። የአዛ ነዋሪዎች እነማን ናቸው ለሚለው ጥያቄ ደግሞ መልሳለን። ከመደበኛ ነዋሪዎቹ እንደ ሁላችን እንደ ታሪክ ተመራማሪዎች አመለካከት መደበኛ ነዋሪዎቹ ግብጻውያን ናቸው። ከዛ በስተቀር በ1967 ዓ.ም በጦርነቱ ሰደው ከእስራኤል ክልል ተሰደው ሄዱ ናቸው እዛም ይኖሩት። ስለዚህ የስደተኛ ሰፈሮች ሁሉ አሏቸው። ስለዚህ የተባበሩት መንግስታት እርዳታ እያደረገ ነው እና ግብጽ ወንጠቅበት ጊዜ ኖ ስለዚህ ራሳቸው እንዲያስተዳድሩ መብት ይሰጣቸው እንደ ፍልስጤም አገር ይቆጠሩ የሚል ሐሳብ አቀረበች ግብጽ። ያው ጠቅላይ ሚኒስትር ምናሄም ቤጊንና አንዋር ሳዳት ሲፈራረሙ በወቅቱ በዛን ጊዜ ለፍልስጤማውያን የራስ ገዝ አስተዳደር ይሰጥ ብለው ስምምነት ላይ ደረሱ እንጂ አገር እንኳን ይሰጥ የሚል ስምምነት አልነበረም። የራስ ገዝ አስተዳደር አውቶኖሚ ይባላል በእንግሊዝኛ። እንግዲህ አዛ ተጨባጭ ሁኔታ ይሄን ነው የሚመስለው። ኦኬ፣ አሁን በዚህን ሰዓት እንግዲህ ካለንበት ተጨባጭ ሁኔታ ጋር እንግዲህ ግብጽ በአሁኑ ሰዓት ለማሸማገል ስትሞክር የሐማስን አመለካከት ከዛ ቆይተን የምንደርስበት ነገር ነው። ሐማስ ከብዙ ውጣ ውረድ በኋላ እንግዲህ ስልጣን ሊወጡ አለኝ ከዛ በፊት እንመለሳው። ከዛ በፊት ሐማስ እንዴት የመሰረተ የሚለው ጥያቄ ለመሳጭላ ሐማስ የተመሰረተበት ሐማስ ሌላ ስሙ ለህዝቡ ግልጽ መሆን ያለበት ወይም ለታሪክም ተመራማሪዎች ግልጽ መሆን ያለበት የወንድማማች እስላሞች ድርጅት ማለት ነው። የወንድማማች እስላሞች ድርጅት ለመጀመሪያ ጊዜ በ1950ዎቹ አካባቢ በግብጽ ነው የተመሰረተው። አላማውም የነበረው እንደ ፖለቲካ ድርጅት አልነበረም። ሲመሰረት ለመርዳት፣ ህብረተሰብ ለመንከባከብ፣ ችግረኞችን ለመንከባከብ በሃይማኖት አማካኝነት የተቋቋመ ድርጅት ነው ግብጽ ሲቋቋም። ከዛ በኋላ ነው ወደ ፖለቲካ አመራር ውስጥ የገባው፣ ወደ ፖለቲካ ርዕዮተ ዓለም ውስጥ የገባው እና ሐማስ የግብጽ ወንድማማች እስላሞች ድርጅት ትንሽ ልጅ ነው ወይም የመጨረሻ ልጅ ነው እስከ ማለት ይደርሳል። ሌሎች ድርጅቶችም አሉ፣ ያዛ መርሆ ውስጥ የፈለቁ ከወንድማማች እስላሞች ድርጅት አልካይዳ ለምሳሌ ከወንድማማች እስላሞች ውስጥ የፈለቀው ትልቁ ልጅ ነው የወንድማማች እስላሞች ድርጅት። ከዛም ወጡ የፈለቁ አሉ። አሁን አይሲስ የሚባሉት ማለትም በኢራቅ ችግር የሚፈጥሩት፣ አልሸባብ በሶማሊያ ችግር የሚፈጥሩት፣ እነዚህ ሁሉ ከወንድማማች እስላሞች ድርጅት ነው። መሰረታዊ መርዋቸው የወንድማማች እስላሞች ድርጅት ነው። ሐማስም ስለዚህ የወንድማማቾች እስላም ድርጅት ነው። ከአንተ ምረዳው ፋሲል፣ ይህ ድርጅት በአብዛኛው አክራሪ የእስልምና ሃይማኖት አጠቃላይ መጀመሪያ አክራሪ ሳይሆን እስልምና ሃይማኖት ነው። አሁን የደረሰው ነው አክራሪ ላይ ደረሰው። መጀመሪያ በእስልምና ሃይማኖት ፖለቲካም ፓርቲያም አልነበረም። የፖለቲካ እንቅስቃሴ የሚያደርግ አልነበረም። የተመሰረተውም ህዝባዊና ማህበራዊ እርዳታ ለመስጠት ነው። የሚገርምህ ቢኖር በ1980ዎቹ ዓመተ ምህረት አካባቢ 90 አካባቢ ማለት ነው ኢንቲፋዳ እንደጀመረ የመጀመሪያው ኢንቲፋዳ በተመሰረተበት ጊዜ እስራኤልም የሐማስ ድርጅትን መመስረት አልተቃወመችም ነበር። በወቅቱ እስራኤል ተፋጣ የነበረው ከፋታህ ከፍልስጤም ነፃ አውጪ ድርጅት ፒኤልኦ ጋር ስለነበር ፒኤልኦን ይቀናቀንልኛል፣ ሌላ ርዕዮተ ዓለም ይዞ መጥቷል። የሚከተለው ርዕዮተ ዓለም ብሔራዊ ርዕዮተ ዓለም ሳይሆን ብሔራዊ ስሜትን የሚያንጸባርቅ ሳይሆን ሃይማኖታዊ ስለሚሆን አገርን የመጠየቅ ፍላጎት የለውም ብላ እስራኤል ታመን ነበር በወቅቱ። ስለዚህ ሲቋቋም እንደሚባለው ከሆነ በመከላከያ ሚኒስትር ሞሼ አረንስ የስልጣን ዘመን ነው፣ በኢስሐቅ ሻሚል የስልጣን ዘመን እና ፈቅዳለች እስራኤልም ይባላል። ከዛ በኋላ እንግዲህ አይጤ የነበረው እንግዲህ ምን ሆነ ማለት ነው፣ ትልቅ ድመት ሆነ ማለት ነው። ያ ነው ፋሲል። አሁን እዚህ ላይ በወቅቱ በእርግጥ እስራኤሎች እንግዲህ ለዚህ ይህን ያሰቡበት ምክንያት ለዘብተኛ ስለነበር ነው። ሐማስ ልክ እንዳሁን ያለበት ደረጃ ደግሞ ፖለቲካል ሀሳብም አልነበረው በወቅቱ የነበረውን መሪ እንግዲህ አረፋት ደግሞ ያው ጸረ እስራኤል የሆነ አቋም ስለነበራቸው እነሱንን ምናልባት ይቃወማሉ። ትክክል። አሁን ካለንበት ተጨባጭ ሁኔታ ጋር እንሄድና በአሁኑ ሰዓት እንግዲህ አዛ አካባቢ ሐማስ ድርጅት እንዲያውም አጠቃላይ የፍልስጤም ራስ ገዝ ያልከውን እንግዲህ አቡ ማዘን ያለበትንም ቦታ ሐማሶች 100% ሊቆጣጠሩት ፍላጎቱም አላቸው። ከህዝቡ ጋር ስታገናኙ አጠቃላይ የዚህ የፍልስጤም እንመለስ አሁን ወደዚህ የፍልስጤም ራስ ገዝ አስተዳደር እንዲመሰረት ኦስሎ ላይ ስምምነት ሲደረግ መጀመሪያ የተሰጠው ለፍልስጤማውያን አዛና የሪኮ አዛ ያው ከአዛ ሰርጥ የሪኮ ደግሞ ከይሁዳና ሰማርያ መጀመሪያ የተሰጠው ለአራፋትና ለግብረ አበሮቹ መጀመሪያም አዛ የአራፋት መግቢያ ቦታ ነበረ። በግብጽ በኩል አድርጎ ነው አራፋት የገባው።
እና አዛም የፍልስጤም ራስ ገዛ አስተዳደር እንደ ዋና ከተማ ይቆጠር ነበር። በኋላ ዘግየት ብሎ ነው ከገሪኮ በተጨማሪ ሌሎች ይሁዳና ሰማርያ ከተሞች እንደ ቱልካረም፣ ከልኪሊያ፣ ኤልቢሬም፣ ቤትለሄም፣ ሄሮሽኸም፣ ጀኒን፣ ሄብሮን ግማሹ ሁሉ በኋላ ላይ ሰጡት ለአራፋት። ከዛ ወራ ነው አራፋት ከተማውን ዋና ከተማነቱን ከአዛ ወስዶ ራማላ ሊያደርግ ቻለው። እድሜ ልኩንም ሲያስብ የነበረው የሚያስቡ ምስቃውም ድረስ ሲያስብ የነበረው ከሞቱ በፊትም ያው ምስራቅ ኢየሩሳሌም ነው። ፍልስጤም ሆነ አሁንም ምስራቅ ኢየሩሳሌም ዋና ከተማ ትሆናለች ብሎ ያሰቡት እና ከዛ ወራ ብሔራዊ ምርጫ ተደረገ። በስምነቱ መሰረት ምርጫ መደረግ አለበት። ሁሉም ያስበው የነበረው አረቦችና የሶስተኛው ዓለም ሀገሮች ዲሞክራሲን የምዕራብ ዲሞክራሲን ይቀበላሉና በምዕራብ ዲሞክራሲ መርሆ ይሰራሉ በሚል ነበር። ምርጫ ሲደረግ አጠቃላይ በፕሬዚደንትነት አራፋት ቢያሸንፉም በፓርላማ ምርጫ በኋላ ላይ ሐማሶች አሸነፉ። ሐማሶች ማሸነፍ ብቻ ሳይሆን ጠቅላይ ሚኒስትርም ለመሆን በቁ። ከዛም አልፎ ተርፎ እስራኤል የአዛን ቀበሌ በሙሉ ለቃ ከወጣች በኋላ ከፋታህ ጋር ግብግብ አደረጉ፣ ተጣሉ። ስለዚህ የፋታህን ተወካዮች፣ አባላት፣ መሪዎች ጭምር ከፎቅ ላይ እየወረወሩ ከነራቁታቸው ከገደሉ በኋላ አዛን በቁጥጥር ስር አደረጉ። መርኋቸውም ይሁዳና ሰማርያ ለመቆጣጠር ሆነ። ፋሲል፣ እዚህ ላይ ግን አሁን ልመልስና ወደዚህ እንግዲህ የምናወራውን ስለዚህ እንዴት ተቆረቆረ የሚለው ላይ ነው። ሐማስ ከመጀመሪያው ርዕዮተ ዓለሙ በእርግጥ ከእስልምና የእምነት ተከታዮች ከዛም ንጹህን ህዝብ እንረዳለን ብሎ የቀረቡ ናቸው። ፖለቲካ ፓርቲ ያንን አስበውት አይደለም። ከመጀመሪያው ግን እንደሚሉት ከሆነ የሱ ርዕዮተ ዓለም ግብረሰናይ ድርጅት ናቸው፣ እንደዛ ነው። ከመጀመሪያው ግን የሚሉት እንግዲህ ታሪክ አዋቂዎች፣ ፖለቲከኞች የሚሉት ይህ ድርጅት ሲቆም በይሁዳውያን እስራኤል የይሁዳውያን መሆናቸውን የማያውቅ ጭራሽ መስማትም የማይፈልግ ከመጀመሪያው ይሄ ነገር አለ። ከይሁዳውያን ላይ ብቻ አይደለም የእስራኤልን ህልውና ይቀበል፣ የእስራኤልን ብቻም አይደለም። እንግዲህ ወንድማማች አሁን ወደኋላ መመለስ አለብን። የወንድማማች እስላሞችን ጉዳይ ከመጀመሪያ ጀምሮ የሚያምኑት ወንድማማች እስላሞች ዓለም ብዙሃኑ ዓለም እስላም መሆን አለበት ነው። ይሁዲ ሆነ ክርስቲያን ሆነ ታስታውስ እንደሆነ ባለፈው ጊዜ በግብጽ በተካሄደው አብዮት ብዙዎቹ ኦርቶዶክስ ክርስቲያኖች ተጨፍጭፈዋል፣ ይቃወማሉ፣ ተጨፍጭፈዋል። የጨፈጨፏቸው ወንድማማች እስላሞች ናቸው። ከግብጽ ህዝብ መካከል 10 ከመቶ እጁ ክርስቲያን ነው፣ ተጨፍጭፈዋል። አጠቃላይ እምነታቸው ይሁዳን ብቻ ሳይሆን ከእስልምና በላይ ሌላ ሃይማኖት መኖር አይችልም። በኋላ ግን ርዕዮተ ዓለማቸው ወደ ፖለቲካ ፓርቲ ከለወጡ በኋላ ደግሞ ሐማስ ራሳቸውን ከወንድማማች እስላሞች ነጥል ማድረግ ራሳቸው ስም ከሰጡ በኋላ እስራኤልን እንቃወማለን፣ እስራኤልን እናወድማለን። ቆይቶ የተለወጠ ነገር ነው ማለት ነው። ቆይቶ የተለወጠ ነገር ነው። እስራኤል እናወድማለን፣ እስራኤል የምትባል አገር መኖር አትችልም። ከሜዲትራኒያን ባህር አንስቶ እስከ ዮርዳኖስ ወንዝ ድረስ በሙሉ የራሳችን ክልል ነው። ይህም አባባል ለኔ እንደሚመስለኝ ለጊዜው ነው። ከዛ ቀጥሎ ደግሞ ዮርዳኖስ ሜኔ ነች ማለት ይችላሉ። ልክ አይሲስ እንደሚለው ኢራቅ ያለው ሰሜን ኢራቅ ያለው ድርጅት በሙሉ መቆጣጠር አለብን፣ የእስላም መንፈስ በሁሉ መስፈን አለበት። ኦኬ፣ አሁን ያለፈውን ታሪክ አሁኑ ካለንበት ተጨባጭ ሁኔታ ጋር ላገናኘውና ፋሲል፣ በአሁኑ ሰዓት የውጭ ዓለም እንግዲህ የምዕራቡ ዓለም አሜሪካን ጨምሮ ማለት ነው እንግዲህ በሁለቱ መካከል ያለው ያው ደም መፋሰስ አቁሞ የተኩስ አቁም ስምምነት እንዲፈረም የሁሉም ፍላጎት ነው። ሐማስ ርዕዮተ ዓለሙ እንደዚህ ከሆነ አንተ ስታስበው ከዚህ ከሚባለው ነገር ይደረሳል ማለት ነው? በእርግጥ አይመስለኝም። እርግጥ ሐማስ የሚለው በቁርአን እንደተጻፈው በነቢዩ መሐመድ ጊዜ እንደነበረው ነቢዩ መሐመድ ወደ ኋላ እኮ ነው የዛሬ 1000 ዓመት ነው ነቢዩ መሐመድ ሲከተሉ እንደነበር ነቢዩ መሐመድ ከጠላቶቹ ጋር የተወሰኑ ስምምነቶችን ይደርስ ነበር። እነዛም ስምምነቶች አጭርም ሊሆናሉ ረጅምም ሊሆኑ ይችላሉ። ሁርና ታዲያ የሚባሉ ስምምነቶች አሉ። ስለዚህ ሐማስ የሚለው ለ10 ለ20 ዓመትም ቢሆን ስምምነት ላይ መድረስ ይችላሉ። የተኩስ አቁም ስምምነት ነው። በዛ ጊዜ ውስጥ ማንም አለካ ማንም እንዲነካኝ አልፈልግም ራሴ መኖር ይችላሉ የሚል አመለካከት ነው ያለው እንጂ ፍጹም ምን ጊዜም ቢሆን እስራኤል ሁሉን አይቀበልም። ኦኬ፣ አሁን ያው እንግዲህ ሁለቱ ምናየው ይሄ ራስ ገዛል ነው የፍልስጤም የሐማስ አዛን አካባቢ ማለት ነው። ያው ህዝቡ እንግዲህ ከሁለት ከሶስት ተከፍል መስሎ ይታያል። ስታየው አጠቃላይ ሁኔታውን እንግዲህ ከድሮ ታሪክ ጋር ያያይዘው ማለት ነው በአሁኑ ሰዓት የፍልስጤማውያን የምንላቸው ያላቸው አመለካከት ለሐማስም ሆነ አጠቃላይ ስለ ህይወታቸው ለወደፊት ህይወታቸው ዕጣ ፈንታ ምን አይነት አመለካከት አንድ ነገር አለ ወደ ጥላው መገንዘብ ያለበት በዓለም ላይ የሚገኙ እስላሞች ቀስ በቀስ ከለትለት ከለዘብተኝነት ወደ አክራሪነት እየተለወጡ ነው። ይህም ደግሞ ዓለምን እያሰጋ ነው። ይሄ ያለው ሶሪያ ያለው ሁኔታ እናያለን። ኢራቅ ያለው ሁኔታ እናያለን። ዮርዳኖስን ዳርዳሩ እየተጀመረ ነው። የመን ያለው ሁኔታ እናያለን። ሶማሊያ ያለው ሁኔታ እናያለን። አፍጋኒስታን ያለው ሁኔታ እናያለን። ኢራን ያለው እየተለወጡ ነው። አክራሪ እየሆኑ ነው። አክራሪ እየሆኑ በሄዱ ቁጥር ለዓለም ሰላም ችግር እየፈጠሩ ነው። ለዓለም ሰላም ብቻ ሳይሆን ላለንበት በአሁኑ ወቅት በዓለም ላይ ነግሶ የሚገኘውን የምዕራብ ስልጣኔን እናወድ ማለት እስከ ማለት ድረስ ነው። ዞሮ ዞሮ የሃይማኖት ጦርነት ሊሆን ይችላል እኮ። አሁን ይኸውልህ፣ በፊት ፋታህ ወይም የፍልስጤም ነጻዎች ድርጅት የብሔር ወይም የብሔራዊ ጦርነት አድርጎ ነበር የሚወስደው። አሁን ግን ነገሩ ወደ ሃይማኖት ጦርነት ሊለወጥ ነው ማለት ነው። ስለዚህ ሐማስ
ትግሩን ወደ ሃይማኖት ጦርነት ነው የሚለው። አሁን የትልቅ ችግር እንዴት ነው ፋሲል ሁሉም ችሚሉት ነው እንግዲህ በእኛ ብቻ ይሄን ያለውን ችግር እስራኤል ብቻ አይደለም ተቀርፈው ይሄ ችግር እኛ እንዲሁ ካለፍ ነው እያንዳንዱ ከመራብ ሀገር ፈረንሳይ ውስጥ ለምሳሌ አሁን እስራኤልን ተቃውሞ እንግዲህ ፈረንሳይ ውስጥ ከ8 ሚሊዮን በላይ ፍልስጤማውያን አሉ ይባላል። ፍልስጤማውያን አሉ እስላሞች አሉ ይባላል አጠቃላይ። ያ ማለት እንዴት ነው አዛን እሱን ሐማስን የሚደግፉ ናቸው ወጣ ወረደ ዞሮ ዞሮ ቀድም ተናገርነው እኮ እስላሞች አክራሪ ይሆኑ ነው የሄዱት እየተቀየሩ ሄደዋል። ያ ማለት ይሄ ነገር አሁን ይሄ ድርጊት ይሄ አክራሪ እስላምነት ድርጊት በአሁኑ ሰዓት ቆይቶ ወደ ሃይማኖት ጦርነት ይለወጣል ተብሎ የሚፈራ ተለውጧል። አሁን ተለውጧል። የምዕራብ ዓለም ሆነ ያለው ስጋት እንዴት ነው? እስራኤል እስኪ ወደ ጎን የምዕራብ ዓለም በጊዜው ይሄን ነገር ልብ ማለት አቅቶታል። እንደምሉ ፕሬዝዳንት ኦባማ ሆነ በአሁኑ ወቅት በአሜሪካ ያለው የዲሞክራት ፕሬዝዳንት ልብ ማለት አቅቷል። እነሱም የሚመለከተው በሰላም መንገድ ነገሮቹን እናስተካክላለን ዓለምን ወደ ምዕራባዊ ስልጣኔ እንለውጣለን ብቻ ነው የሚሉት። ኖ እስላሞች ይሄን ነገር አይከተሉም። በተለይ ማክራሮች አይከተሉም። ፈረንሳይ እንደ ምሳሌ ይወስዳል። ፈረንሳይ ውስጥ የሚኖሩት እስላሞች ብዙዎቹ የመጡት ብዙዎቹ ከሰሜን አፍሪካ ነው። ፈረንሳይ እንደምናውቀው ሆኖ ብዙ ጊዜ ያህል የአልጄሪያ ቀኝ ግዛት ነበረች። አልጄር፣ ቱኒስ፣ ሞሮኮ አው በሙሉ ቱኒዚያ፣ ሞሮኮ ከዛ የመጡ ናቸው። ከዛ አልፎ ተርፎ አልፎ ሌሎችም ስደተኞች መጥተው ቁጥራቸውን አሳድገውታል። ያው ሰሞኑን ብጥብጥ ማይታል የፈረንሳይ መንግስትም እየታገለ ነው። አሁን ሁሉም ይጮሃል እንጂ የአውሮፓ ህዝብ እየተቃወመ ነው። የአውሮፓ ህዝብ እስራኤል የምትወስደውን ተግባር አይደግፍም ይባላል እንጂ ማን ነው ሰላማዊ ሰልፍ የሚያደርገው አውሮፓ ውስጥ? የአውሮፓ ትውልድ ያለው ህዝብ አይደለም እስላሞቹ ናቸው ትግል የሚያደርጉት። ለምሳሌ ስታወዳደር በአሜሪካ ጋር ልዩነቱን ታያለ። ምክንያቱም በአሜሪካ ቁጥራቸው አነስተኛ ስለሆነ ይህን ያህል መውጣትና መናገር አይችሉም። ግን በአውሮፓ የሚደረገውን እንቅስቃሴ የሚመሩት እስላሞች ናቸው። ራሳቸው አክራሪዎች ስለሆኑ ነው። የመጨረሻ ጥያቄ ፋሲል፣ ቅድም መግቢያ ላይ የተናገርከው ነገር አለ። መጀመሪያ እንግዲህ እነዚህ አዛ ውስጥ ያሉት እስላሞች ማለት ነው ዘራቸው ከመጀመሪያው ያው ግብፃውያን እንደዛ ያልከው ነገር አለ። መሰረታቸው ማለት ነው። በአሁኑ ሰዓት ያለው በሙሉ አይደለም ከስደተኞች ከዚህ መሄዳቸው። በአሁኑ ሰዓት ያለውን ተጨባጭ ሁኔታ ስናይ ግብጾች እንግዲህ በአሁኑ ሰዓት ራቅ ብለው ነው የሚመለከቱት። በእርግጥ ያለው መሪ አሁን ከነበሩት መሪዎች የተለየ አመለካከት አለው። ራሱን የቻለ አላማም አለው። ያ እንዳለ ሆኖ ዞሮ ዞሮ ግን የወገን ጉዳይ አለ አይደል እንዴ? ከኛ ከይሁዶች የበለጠ እንግዲህ እነሱ ናቸው ወገናችን ብለው ያላችሁ መንግስት የሚያስበውን አይደል? መንግስት የሚለውን ነገር እየተመለከተ ነው። ህዝቡም ቢሆን ህዝቡም ያስባል። የግብጽ ህዝብ ለሁለት የተከፈለ ነው። የወንድማማች እስላሞች ደጋፊ አለ። በአሁኑ ወቅት በስልጣን ላይ ያለውን መንግስት ማለትም የአሲሲ መንግስት የሚደግፍ አለ። የአሲሲ መንግስት የሚደግፉት ሃይማኖተኛ ያልሆኑ ናቸው። የአሲሲ መንግስት የሚደግፉት ኢንተሌክቹዋልስ ናቸው፣ ምሁራን ናቸው። እነሱ ምን ጊዜም ቢሆን እነዚህ ከፊሎቹ ግብጽ የእስላም ሪፐብሊክ እንድትሆን አይፈልጉም። ስለዚህ በተቻለ መጠን የእስላም ሪፐብሊክ እንዳይስፋፋና የእስላም ሪዮት ዓለም እንዳይስፋፋ አክራሪ እንዳይሆን ያላቸውን ጥረት ያደርጋሉ። ከኛ የበለጠ እውነቴን ነው የምነግርህ እነሱ ናቸው የሚጠሉት። ይህ በእንዲህ እንዳለ ፋሲል፣ አሁን እዛ ውስጥ ያለው የሙርሲንን ፖለቲካ እንግዲህ አክራሪ እስላሞች የሚከተሉ ቁጥራቸው ደግሞ አነስተኛ አይደሉም። አነስተኛ አይደለም ግን የእነሱ ወጥተው መንገድ ላይ የፍልስጤሙን እንደግፋለን ብሎ እስከዚህ ነው አይችሉም። ምክንያቱም አሲሲ ወታደራዊ እርምጃ ወስደዋል። አሲሲ ተቆጣጥሯቸዋል። ብዙዎቹ መሪዎቻቸውን እስር ቤት አስገብተዋል። ብዙዎቹ የእድሜ ልክ እስራት ተበይኖባቸዋል። ብዙዎቹ ነው የሞት ቅጣት ብሎ የተበየነባቸው አሉ። ፋሲል፣ ለሰጠን ማብራሪያ በጣም አመሰግናለሁ። አመሰግናለሁ ጥላሁን። ውድ ተመልካቾቻችን፣ ወደ ቀሪዎቹ ዝግጅቶች እያለፍን ነው። በእስራኤል መከላከያ ኃይል ከብሔራዊ ውትድርና በተጨማሪ በመደበኛ የሚያገለግሉ ጀግኖች አሉ። በአጭሩ ህይወታቸውን ለረጅም ጊዜ ከእስራኤል መከላከያ ጋር ያያያዙ። የሻለቃ ባሻ ካሳሁን ባይነሳኝ የሶስት ልጆች አባት በዚህ አማራጭ ባልነበረው ጦርነት መስዋዕትነት ከከፈሉት አንዱ ነበር። ዘጋቢያችን እስራኤል ፈቃዱ ፊልም አንሾች መኢር ታመንና ታከለ ጌታሁን በያዝነው ሳምንት ማክሰኞ የቀብሩ ስነ ስርዓት ወደ ተፈጸመበት ነቲቦት ከተማ ተጉዘው ነበር። በተወለደ በ12ኛ አመቱ ነው አባቱ የሞተ። ከዚያ ጀምሮ እኛ ትልቆቹ ብንኖርም በትምህርት ገበታ ስለነበር እሱ ከእናቴ ጎን ተሰልፎ ትምህርቴን እኔ ላቋርጥ እንኳ ብል ግድ የለም እኔ ያልጀመርኩት እናቴን እረዳታለሁ ብሎ በዛ እድሜው እናቴ ጎን ተሰልፎ ከብቶችን እየጠበቀ ከአራሽ ገበሬው ጋርም እየተሳለፈ አብሮ እናቴ ጋር ቤተሰቡን በደንብ አድርጎ ልክ አባቴ እንዳለ አድርጎ ይዞ ያደገ ልጅ ነው። ገና ባልበሰለ አጥንቱ እንኳን በሮች ጠምዶ ሲያርስ በሮች ነው የሚጎቱት ወይስ እሱ እውነት እያረሰ ነው ምናምን የሚባል ወሬ ሁሉ ነበር እና በጣም የሚደነቅ ተፈቃሪ የሆነ ለሀገሩ ምንጊዜም ቢሆን ማለት ነው እዚህ ሀገር መጥቶ ወደ ትምህርት ቤት ወደ ውትድርና ዓለም ከገባበት ጊዜ ጀምሮ ለሀገሩ ምንጊዜም ቢሆን በቃ እንዳለመና እንዳሰበ ነው። አዛ መግባቱ ለሱ ምንም አይመስለውም። ዋናው ነገር ግን የህብረተሰብ ደህንነት ነው። የህብረተሰብ ደህንነት ከምንም በላይ በቃ የሱ ህልምና እንትን ነው።
ታውቃለህ ይለኛል። ለዛ በበታቻችንን እኛ ከአዛ ደንበር ሆነን በበታቻችንን ቁድጓድ ቆፍረው ወደ ውስጥ ሁሉ ገብተዋል። ያንን ደግሞ ከውስጥ ገብተን ካልተዋጋን ያንን ለህብረተሰብ ደህንነት ሲባል የግዴታ መስዋዕትነት መቅረብ አለ። ሲሆን ሳንነካ ሳንመታ እንወጣለን። ቢሆንም ግን ገብተን ከዛ ያለውን ጉድ እንደዛ ካላደረግን ርቀው ቆፍረው ሄደው ሌላ ቦታ ደርሰው ገና በህብረተሰቡ በጣም ብዙ ጉዳት ያደርሳሉ ማለት ነው። ቀላል አይደለም ሲገባ፣ ግን ደግሞ በጣም ብዙ የሚያስፈራ ነገር የለም ይላል። ምክንያቱም ጉዳዩ እኛ ከሆን እየተቆጣጠር ፊት ለፊት ገጥሞ አይደለም እንትን የተቀበሩ ቦምቦች ሲፈነዱ በስራ የራሱ በቃ የሁል ጊዜ ምናምን እንትን እያለን የምናወጣው በቃ የተቀበረ ቦምብ ነው ምናምን፣ ያ ነው የሚያሰጋው። እንደገና ደግሞ ተደብቀው ምናምን የሚተኩሱት ነው እንጂ ከዚህ በስተቀር ምንም ነገር እንትን የሚል የለም፣ የሚያስፈራና የሚያስደነግጥ የለም ይል ነበር። ጋሻሽ ብሔር ነው የደቡቡ ዋና ክፍል። የዚህ ቡድን በተለይ ሙስሊሞችና በዲሞች ነው በዚህ ውስጥ ያሉ። ከይሁዲ እሱ ብቻ አገልጋይና ጥሩ ጋሻሽ ብሔር መሆኑን ጋሻውን አግምቷል። አብሰማን ሊከደም ከሰሆን ብልሲን ጋሻሽ በኺር ቢኸቲባት ስሁኒት ሞሌሊ ደርጋት ራብሰማን በኺር በዚህ ጊዜ ያየው በጋሻሽነት ብዙ መንገድ መመርመርን ማወቅን ከኛ ሰው በተለይ ከእስራኤሎች የሌለውን ከበዲውና ከእስላሞች ጋር ሆኖ ይህን ነገር ሲያይ በጣም ለእሱ ደስ ብሎት ሰው ባላገለገለበት ለማገልገል በዚህም ታንጾ ይህን አደረግኩ ለማለት ታሪክ ለመስራት ያሰበ ልጅ እንደነበረ ሲናገር ወደ ውስጥ ገብቶ በቄባ መልክ እንዲሰራ ጥያቄ ሲጠይቁት በመልካም ግብሩም ሆነ በሚያደርገው ድርጊት ነበር። እሱም ሀሎም ህልሙ የዛ አይነት ስለነበር ይሽ ብሎ በዛው ለመቀጠር በኦክቶበር ላይ ባልፓይም ሻሎች ነው እዚህ የተቀጠረ። ለዛ ተቀጠረ። ይኸው እንግዲህ ከዛ ጀምሮ ወደ 21 ዓመት ሽፍታ ወጥቶ ኮቲውን ለማየት እነሱን የመረመሩ ወታደሮች የሚመሩ እናሱ መጀመሪያ መረመረ በኋላ እዛ በኋላ ፖሊሶች እየተከተሉ እንትን ወታደሮች እየተከተሉ እሱን እያዩ እንትን ወደዛ ወደ ድንበር የሚገቡ ተፈቃሪ የሆነ ለሀገሩ ምንጊዜም ቢሆን ማለት ነው። እዚህ ሀገር መጥቶ ወደ ትምህርት ቤት ወደ ውትድርና ዓለም ከገባበት ጊዜ ጀምሮ ለሀገሩ ምንጊዜም ቢሆን በቃ እንዳለመና እንዳሰበ ነው። እንግዲህ ካሳው በ2010 ዓመተ ምህረት እንዳጋጣሚ አንድ አጥር ተጣሰ የሚል መልእክት ሲደርሰው ትጥቁን ታጥቆ ጓደኞቹን ይዞ በጅፕ እንደሆነ ወደዛ ቦታ ሲበር ቦታው በአውሬ የተቀደደ እንጂ በሰው ያልተቀደደ መሆኑን ተረድቶ ወደ ነበረበት ቦታ ሲመለስ ጅፑ 3 ጊዜ ተገላብጧል። ያን ጊዜ ግን በወቅቱ ትንሽ የቆሰለ እሱ እንጂ ሌሎች ደህና ከነ ጤናቸው ከነ ሰውነታቸው ተመልሰው ወደ ነበሩበት ቦታ በሰላም መልሶ እሱ ግን ጥቂት እግሩን የመዛባት የመሰበር ሁኔታ አሳየ። አሁን በዚህ ጦር ማገልገል እንደማይችል ተነገረው። ቢነገረውም መጥቶ ሕክምናውን እየተከታተለ በዚህ ሙያው እንደገና ተመልሶ የነበረበት ቀላል ኃይል ስለላኩት በዚህ መኖር አልችልም አግዶ እንዲያው ሌላ ሚፋል መስራት ይቻላል እያለ ሁል ጊዜ የሚያወጠነጥነው ተመልሶ ወደ ወታደሮችና ወደ ነበረበት የደቡቡ ክፍል መሪ ሆኖ ማገልገልና የመረጠ እንደ ሌሎች ቁጭ ብዬ ወይም እንደዚህ ብዬ ላሳልፈው ጊዜውን አይልም ነበረ። እንደገና ደግሞ ለስራ ደግሞ ታታሪ ነበረ፣ አይለግምም። በቤተሰብም ሆነ ብጠራውም ወዲያውም ደራሽ ነው። ሊንሸራሸር ወደ ቲቤሪያ በሄደበት ወቅት
ናታን ያደርሶ በዛው ናቴን እስኪ ጠይቄ ለለፍ ብሎ እንደገባ ስልክ ተደውሎለት ነው የተመለሰ። ተመልሶ ከባሲሱ ከደረሰ በኋላ ያው አይ ሄድና አድረህና ምናምን ብለው ሲሉት መጥቶ አረብ ማለት ነው አረብ ደውሎልኝ እንዴት ነው ምናምን እየስጠይቀው ምን አለኝ አይ እኔ አሁን በኮንኑት ነው ያለው ምንም አይደል የሚያስጨንቅ ነገር የለም በተጠንቀቅ ነው የምጠባበቅ ያለ እስካልተጠራሁ ድረስ ምንም አይደል ደህና ነው እንትን ምንልም የሚያስፈራ ነገር የለም ብንገባ ምንም ችግር የለም ብዙ መጨነቅ አያስፈልግም እናውቀዋለን አዛን እንደ አምስት ጣቶች አድርጌ ነው ማውቃት ምናምን ስለዚህ አዛ ውስጥ የሚያስፈራ ነገር የለም ዋናው ግን መጸለይ ያስፈልጋል ምናምን አለ ለወታደሮች ደህንነት ነው ያው ቅዳሜ ዕለት በተደረገለት ጥሪ ወደዛ ሄዶ ባልታሰበ በመሾላለኪያ ጉድጓድ ወይም ዋሻ ገብተው ለሁለት በተከፋፈሉ ቡድን የመጀመሪያውን ያየውን እንዳለ ሲያይና ሲረዱ የኛ ቡድን አለመሆናቸውን የኛ ወታደሮች አለመሆናቸውን ሲረዱ ከጅፑ ወጥቶ የመጀመሪያውን ወታደር እንደገደለ በኋላ ያሉት ተኩሰው ገደሉት። ይገዳል ይከዳ ሽሜ ጋባ በጣም በጣም ከባድ ነው። ባለቤቱ ነፍሰ ጡር ናት። የዘጠኝ ወር ገብታለች አሉ። ዛሬ እንደተነገረው እንደሆነ በጣም ከባድ ዛሬ በቃ እሱን አፈር ለማልበስ የተለያዩ ቁሶች ነው ያለቀሰች። እንባዋ በቃ ሲሰራች ሁሉ ህዝብ ነው ፋብሮ ያለቀሰ። በቃ ከምንም በላይ ብዙ ትምህርቶችን የሚሰጥ የሚመክር ወንድም ነበር። ስፖርተኛ ነበር። እኔን ራሱ በቃ ለምን አትሮጥም ለምን እንደዚህ አታደርግም ምናምን እያለ ያበረታታኝ ነበር። እና የወንድም ልዩ በጣም ተፈቃሪ የሆነና አፍቃሪ ከምንም የበለጠ እንዴት ነው ወንድምነቱ ምን ጊዜም ቢሆን በቃ ከምንም የበለጠ ነው። እዚህ ራሱ የሚኖሩ አብረውት ያላደጉ ባጭር ጊዜ የሚያውቁት ሲመሰክሩለት ስለሱ ልዩነት ይናገራሉ። ግን በቃ የሰው መጨረሻ የመጨረሻ ልዩ የሆነ ሰው ነው ያጣ ነው ውድ የሆነ ወንድማችን ነው። ነፍሱን ይማረው። ሞቱ ምን ጊዜም ቢሆን ለሀገር ድነት ለሀገር ደህንነት ነው። እግዚአብሔር መቼም ይችን ሀገር ደህና አድርጎ የህብረተሰቡን ደህንነት ምን ጊዜም ቢሆን እስከ መጨረሻ ደህና ያድርገው። የጀግናውን ነፍስ ይማር። ለተመካቶቻችን ወደ ማዕከላዊና ሰፈሩ ዘግባችን ክፍለ ጊዜ አልፈናል። ምንም እንኳ ከጦርነቱ ጋር ግንኙነት ባይኖረውም አሁንም አሳዛኝ በሆነ ዘገባ ላይ እናተኩራለን። የቢንያሚና ከተማ ነዋሪ የሆነው ወጣት ዮሲ ሰላምሴ ነፍስ ይማር በፖሊስ በተደጋጋሚ አልአግባብ ተጎድቻለሁ በማለት ራሱን መግደሉ የሚታወስ ነው። ከዮሲ ሞት በኋላ ቤተሰቦቹ ያነሷቸውና በቂ መልስ ያላገኙላቸው ጥያቄዎች አሉ። በተደጋጋሚም በፖሊስ ሰራዊት ላይ ቁጣን ሰንዝረዋል። የዮሲን አሟሟትና የቤተሰቦችን ብሶትና ጥያቄ ከቅርብ ለመስማት በቀብሩ ስነስርዓት ተገኝተን ያየነውን የሰማነውን በመጠኑ ባለፈው ሳምንት ማቅረባችን የሚታወስ ነው። አሁን ደግሞ ሙሉውን ዘገባ ይዘን ቀርበናል። የዘጋቢያችን እስራኤል ፈቃዱና ባልደረቦቻችን ዘገባ ነው። እንዴት ነገር ያለው ልናገር ያቅተ ያለው ምልህ ጢስ ያክል አይናገርም ነው ምልህ ከወንድሞቹ ጋር ከኔ ጋር ከእናቱ ጋር እንዲያውም ወንድሞቹን መሳም ነው መልሶ የእህቱ ልጆች አሉ እነሱን ይዞ በዚህ መምጣት በዛ መሄድ እነሱ ጋር ምን ነገር ኮሽ አረግም ሲገባ እንኳን ሌላ ቴሌቪዥን ምናምን ቀስ አርጎ ነው አባቴና ተረብሽቱ ነው እንዴ ይረብሻል ምንም ስራው አልኩ ምንም ስራ አልዋልኩ እኔ ካለው ከዛ እንትኗን ቀስ አርጎ ነው ቀስ አርጎ ቀስ ሁሉ ገደም ብሎ መስማት ነው
እነሱ ጫጫታ ያበዙ እንደሆነ ጫቅሎቹ ይዘና ወደ ደጅ መውጣት ነው። ይህ ነው የእሱ ስራ። አንድ ቀን ተኮርፎ አያውቅም። እኔ ከወንድሞቹ ጋር ብስጭት፣ ስድብ የሚባል ነገር አይወድም። ብክላል ዮሲ በጣም ግሩም ልጅ ነው። ፈገግታ ከፊቱ የማይለይ ደስተኛ ልጅ ነበር። የሁሉም ጓደኛና ሁሉንም የሚወድ ስለ እሱ በቃላት ለመዘርዘር የማይቻል ወጣት ነበር። ቅዳሜ ቀን ነው። እቤት ነው ተኝቶ የዋለ። ቀኑ ሁላ ተነስቶ በልጦ ሲያውቃ ዙሮ ተኛ። ጥቂት ደግሞ ተጫወተ አብሮ። እኔ ዛን ጊዜ ጓደኞች ወጥቼ ከጓደኞች ጋር ስጫወት እኔ ተመልሸ ሰድ እሱ ወጣ። ውካን ይክሊፍ ብጋዴ መታ በኩት ከተቀመጠበት በመነሳት ወደ ውጭ ሲወጣና ልብስ ሲቀይር እናቴ ዮሲ የት ልትሄድ ነው በማለት ጠየቀችው። በፈገግታ እናቴ አትጨነቂ እዚህ ነው በማለት ያዘጋጀውን ቡና ይዞ ሲወጣ ራስክን ጠብቅ ብላው ወርዶ ሄደ። በመስኮት ብቅ በማለት ዮሲ ና ከኛ ጋር ተጫወት በማለት ጠራሁት። እሱም ከጓደኞቼ ጋር ነኝ ትንሽ ተጫውቼ እመጣለሁ ሲለኝ አይ አንተ ጓደኞች በማለት መለስኩለት። እሱም እህቴ መጥፎ ሰው የለም ሁላችንም ጓደኛሞችና ወንድማማቾች ነን በማለት በርቀት ሲመልስልኝ ያንተ ጓደኞች አንድ ቀን ይጥሉሃል አልኩት። ለዮሲ በዚህ ዓለም ላይ መጥፎ ሰዎች የሉም፣ ለሱ ሁሉም ሰዎች ጥሩ ናቸው ብሎ ነው የሚያስበው። ወደ ኸበሪም ሸልኸ አኺም ሸልኸ አለ ያፒሉ ወጥኸ ዮም אחד אבל יוסי אצלו אין אנשים רעים יש אנשים טובים בעולם הזה. ቅዳሜ ማታ ታውቁታላችሁ እኛ ቡና ፈላነ ጠጣነ ባል ልጆቹ ጋር ነው የሚጫወት ያለ ብለን ከዛ ቆይተ በስምንት ግድም ይሆናል እንዲያ ኢማን ይዘ ስምንት ተኩል እንዲያ ሲሆን አረ ምስጣሮች መጥተው በካሽማን እዚህ ላይ ነው እዚህ እንትን ወዲያኛይቱ ቀይ እንትን አለው ብረት ግድም እሱ ነው። ሰዎችም አሉ ጓደኞች በሙሉ መንደረኞችም አሉ ጓደኞችም አብረው አሉ። አሁን ደረሱና ዮሴፍ የሚባል ማን ነው እኔ እንደሚመስለኝ ጎረቶቹ ደውለው ነው ያስመጧቸው። እኔ ምስጣሮች ይህ ነው ይህም ነው አያ በእነሱ ባይጠሩት ዮሴፍ ብሎ አይጠሩት ነበር ያሻር ዮሴፍ ሲሉ ዮሴፍ የሚባል ማን ነው ይዛን እዚህ ብድግ እንድች አርጉ ሲል በካሽማ በአይኔ የተመለከትኩትን ማመን አልቻልኩም። ጉንዳን እንኳን የማይነካና የማይገል ልጅ አሰቃዩት፣ አቃጠሉት። ኋላ ወደቀ መሬት። ከመሬት ሲወድቅ አሁን የዛን እዚህ ምን ያደርጋሉ? አንድ እግሩን ይዘው እየጎተቱ እስከ መኪናው ድረስ ከመኪናው አግብቶ አንዱ እግሩ እንደዘለቀ መንገድ ሁላ እነዚህ ናቸው የሚነግሩ። እኔ አልነበርኩ፣ ጓደኞቹ እዚህ የነበሩት ሴቶችም ነበሩ፣ እንዲያም ነበሩ። እግሩ እየጎተቱ ኋላ አረግሩ ሲሉ ኋላ እንደገና ወርደው እግሩን አስገብተው ይዞታሉ። አሰሩት፣ ኋላ አሰሩት፣ እግሩንም እጁንም አሰሩ። የሸዲም ሸራው ባሙ ዮሲ ሎ ይትነገድ። የአይን ተመልካቾች እንደነገሩኝ ዮሲ ምንም የተቃወመው ነገር አልነበረም፣ እሺ በማለት ነበር ትዕዛዝ የፈጸመው። ነገር ግን እኛ ደካማ በመሆናችን እንደፈለጉት ስራቸውን ሰሩ። באו ואמרו לנו אחת השכנה
ጎረቤታችን ወደ ቤት በሩጫ በመምጣት ፖሊሶች ሲን ወሰዱት ብላ ስትነግረን አላመንኩም። ሁሉንም የሚወድ ደስተኛና ፈገግተኛ ወጣት ምን አደረገ ብለው ነው በማለት እየተናገርኩ ያለው አባቴ እናቴን በመያዝ ወደ ፖሊስ ጣቢያ ተጓዙ። ለዮ ዲምላማ ለክሮቶ ያሻር አብሽሊ ለካኸቲ ማሽሊ ያልኹ ለምሽተራ አዛታ ነው ታና ምስተራ ቢንያሚን ሎ ዚክሮ ዚክሮ ታና ዚክሮ አሁን ከዛ በደርስ የናሽ ከርጥለውት ጅግሩ እንደታሰረ እጁን እንደዚህ አርጎ አስረው እግሩ እንደታሰረ መሬት ጥለውት ይዛን ግዜኔ አላውቀው ምንም እንደምናገርም አላውቅም። ይዛን ግዜኔ ዳጨርኩ እናትስ ማብራ ይሄዳልሽ እናትስም ዳጨረሽ ይዛን ግዜ ስንዳጨር እንዳሉ ግልፍ ጥሎ ወጡ። ከዛ ያሉት ፊት ብቻው ነው ጥለውት ይገብተው ይሉባ ይገት ማውዳይ ሽውታን ሻማት ለተበይገት ያሻው ከስራ እንደተመለስኩ ስለሁኔታው ሰማሁ። እኔም ወደ ፖሊስ ጣቢያ በመሄድ ወንድሜ በዚክሮን ፖሊስ ጣቢያ ልጋግ በልጋግና ምራቅ ብቻ ሆኖ ወለል ላይ ተዘርሮ ተመለከትኩት። ወንድሜ በጭንቀት ላይ ነበር። በጣም ነበር ያስፈራሩት። ደንግጧል። እንባ በእንባ ነበር። አቅፌ እወድሃለሁ በማለት ስሜቴን ገለጽኩለት። ውስጤ በጣም አዘነ። ወደ ፖሊስ በመሄድ ለምን ምን አደረጋችሁ በማለት ጠየቅኩ። ሊደበድበን እጁን አነሳ በማለት መለሱልኝ። አንድም ቀን ከሰው ጋር ተጣልቶ አያውቅም። ሰውን መውደድ እንጂ መጉዳት ባህሪው አይደለም። ደም ወፈም ለም ወብ ምክሽል ሊሙት ሹም ደባ ከዘው እንሎ ሌቭ ላግም ያደል በነደም እንጃ ይዛን እዚህ ሪስል አሁን ግማሾቹ ፍቱት አባትየው መጥቶ ለምን ይን ታረጋላችሁ እዛ ንስሙን ተጣሉ ንስሙን ተናቆሩ። አሁን ለምንስ እንዴት አመጣችሁ ከቤት አግታችሁ ማታስሩት? ለምን እዚህ ጥሩታላችሁ? ካጡል ነው ክሽ ውሻን ነው እንዴት እንደ ውሻ ትጥሩታላችሁ? ስን አንተ አባቱን ያው አሁን ይዛን እዚህ አምቡላንስ ይደርሳል አምቡላንስ አዝምነዋል። አሁን ያን ፍታፍታ አርገው አንድ ጋር ነው አምቡላንሱ ማላገቡት። አሁን ያን አምቡላንሱ ደረሰ አምቡላንሱ አቂ ያን ብቻ ገባው። ከሰራ ካበላሸ አብሮ መመድ የነበረባቸው እስተ ቤት ኮሊሙ እኔ አለዱ ያው አምቡላንሱ ብቻ ነው ዘተል ኢም ወተካፍ ሹትሪን ይኸውራ ወኢም ፖሊስ ከደበደበና የሰው ቤት ሊሰብር ሙከራ ሲያደርግ ከተገኘ ወደ ሆስፒታል ያለ ፖሊስ እንዴት ብቻው ሊሄድ ቻለ? የአልኮል ምርመራም ሆነ ሌላ ምርመራ ሳያደርግ ነበር ወደ ቤቱ የተመለሰ። ታዲያ እንዴት ነው ተደበደብን የሚሉት? ጠባቂ ፖሊስ የምትሉት የት አለ? አደገኛነቱስ የት ላይ ነው? በእውነት ከሆነ ምንም አይነት ምርመራ አልተደረገ። ኢኻን ቤተ ማሽሚራ ምሽተርቲት ሸተም מדברים איפה מסוקנות בטח ובטח שלא בוצע שום חקירה ከዛን ጀምሮ መናገርቶ አለቃ ዝምሎ አሁን ነገር ስጠይቀው እንደ ስላልኮል በሰደር ነው እንጂ ሌላ የለው በቃ አዛን ፊት ይጫወት ነበር ይነጋገር ነበር ምን እናርግ ምን እንስራ ይያለ ይነጋገር ነበር አዛን ጀምሮ ዘው ሆደሽ ማህሎሽ ማይለው ቢኮሽ ኺየህ ጣሃክ ዲበር ቢኮሽ ያሃል። በእነዚህ ወራቶች እንደ ድሮው መሳቅ የለም። ደንጋጣና ፈሪ ሆነዋል። በግድ ነው ምግብ የሚበላው። ብዙም አያወራም። ፖሊስ ያደረጉት ይህን ብቻ አይደለም። የነበረው ሁኔታ በጣም ስላስቆጣን ዝም ብለን አናልፍም በማለት አቤቱታ አስገባን። በቤናሚና ጋዜጣም ስለሁኔታው ዘገባ ቀረበ። የተለያዩ መገናኛ አውታሮች በፌስቡክ ሁኔታውን መግለጽ ስንጀምር ይባስ ብለው በስልክም ሆነ እቤት በመምጣት ፖሊሶች ማስፈራራት ጀመሩ። ላፍሬድ ቪልንኮት አላባይት ቪጌው ሹቱም ላባይት ቪሞላ ቪንከሱም ላፍሉ ለናያድ ቪው ለክቲም አላ אני מלווה את המשפחה מאותו יום ארור של השיחה טלפון בחצות 30 לפני 4 חודשים לפני כ4 חודשים ይህ በደል በደረሰበት ከሌሊቱ 12 ሰዓት ተኩል ጀምሮ ተበዳይ ቤተሰቦችን አብሬ በመሆን ሁኔታውን ከታተላለሁ። አዎ ከአራት ወራት በፊት ያደረኩት ከመሐበራዊ መስሪያ ቤት ጋር ቤተሰቦች ግንኙነት እንዲኖራቸውና ጠበቃ አብሯቸው እንዲጓዝ አድርጌያለሁ። ከዚህ በተጨማሪ በከተማችን በሚገኘው መጽሔት ጌፌን ስለሁኔታው ቃለ መጠይቅ በማድረግ ዘገባ እንዲኖር አድርገናል። ፖሊስ ያሰቡት በኢኮኖሚ ደካማ የሆኑና በራሳቸው የማይተማመኑ ሌላ ኢትዮጵያውያን ቤተሰብ አገኘን በማለት ነበር እንደፈለጉ ማድረግ የፈለጉት። ነገር ግን ከጠንካራ ቤተሰብና የሀገሪቱን ባህልና ስራ በሚገባ የሚረዱ ቤተሰቦች መሆናቸውንና እስከመጨረሻው እንደማይለቋቸው ቢያውቁ ኖሮ ይህን አያደርጉም ነበር። ሌላ ወጣት ቢሆን ኖሮ በዚህ አይነት ህገወጥ አሰራር ባልተጠቀሙ ነበር። ስለዚህ ይህ ሁኔታ በደንብ እንዲመረመርና ውጤት እንዲኖረው የራሴን ጥረት በሙሉ አደርጋለሁ። አዲን ኤምሎ ዩሲምጂ
אני לא מאמין שהם היו מתנהגים בברוטליות גסה כזו לילדים אחרים, ולכן אני בא ואדאג לכך שימשיכו ויחקרו את הפרשה הזאת עד תומה. זה לא סיפור של ארבע חודשים, זה סיפור. יהונה תקע ערת הורת בפית הונו, יקוארת אידלם. በየጊዜው ፖሊሶች እቤት በመምጣት ያስፈራራሉ። ሁለት እና 3 ሳምንታት በፊት ወደ ቤት በመምጣት ዮሴፍ የታለ? በማለት ቤቱን በሙሉ ገለባብተው 12 ፖሊሶች በመምጣት ቤትከን እንገለባብጧልን የሚል ዛቻቸውን በመደርደር ወላጆችን በመገልፈጥና በመናገር ነበር ከቤት ይወጡ። ለመሆኑ ለነዚህ ትልቅ ወላጆችና ከልጆች ፊት እንደዚህ ይባላል? እነዚህ ፖሊስና ህግ አስከባሪ ናቸው? ይህ ወንብድና ነው። ዘሌውታ ባያኒ ዘም ማማሽ ለውታ ባያኒ זה הפסקה שכולם יוצאים, הפסקה של חצי שעה לאכול. ויוסי לא חזר. לא חזר. ועברה שעה, שעה וחצי, והבחורה לא הבינה. שרת הגוש במולו מסעה למבלת ימיות ובצעת נבר. יוסי ודה סרואל תמלסם. גמי סעת כזם אנד סעת יון, ודוואן נועלק אבא מהד, אסרווה יוסי נעלם מלס תנגרץ. ከቀጥሮ 4 ሰዓት አካባቢ ጓደኛው በመደወል ወንድም ስራ ቦታ አይደለም በማለት ነገረኝ። እኔም ወደ እናቴ በመደወል ጠየቅኳት። እናቴም ከእሷ ጋር አለመሆኑን ነገረችኝ። ከስራ ቦታ ከጧቱ 11 ሰዓት ተኩል ወጥቶ እንዳልተመለሰ ጓደኛው ደውሎ እንደነገረኝ አስረዳኋት። ከሳቲ ለይማ ይማ ዮሴፊታፍ ሎ ሎይቲ ፍላይማ ሽሚ ከሹለ ማውዳሽ ዮሴፍ አሙሊ ሹሎ נוסעים את העבודה, הוא חתך בחצי וחצי ולא חזר. גנה מסתרסה לדאול ורג'ר כופל לגזם בי. אהון בזה סוכות שעלו, דמו פלאפל עלו, אין לזה היג'ה. בתאייק עליי ינום על מטון מנאמן עלו, נגנה זורי מתצ'ה, זה מתצ'ה, מלא מסתרה לדאול. מסתרה לדאול כוי מתו. תיקי זו הזו ארנן נסוגרה, אוכל הגבתו, בל נגריך תדעזותו, אולי תסתן על המלאו, טלפון קוטרו, נענן הולה, תעטפו. አሁን እሱ ቢናሚን አልወጣም ዛሬን ቀን አግንተሩ እናራልና ደሞ ደስታ መሰለኝ እንግዲህ ወይም እነሱ አገኙስ ሊያገኙት ነው ወይም ባንዱ አድሮ ደሞ ይመጣ ይሆናል ነው ሐሳቤ ግን ወጥቶ አውቀ ወጥቶ አውቀ በስቻም ሽቶ አቤት ነው ገብቶ የሚያድር ጋሽ ነው ነው ምሽታው ወል ለፖሊስ ዮሲን መጥፋት በመናገር የራሳችን ፍለጋ ጀመርን ከዚህ ሁሉ ዓለም ጓባት በኋላ በፖሊስ ምንም እምነት ስላልነበረን ራሳችን በቢናሚን አካባቢ በሙሉ ፈለግነው አይናችን ለተወሰነ ጊዜ ኳስ አንከድን ቀን ከሌት በማሽተት የሚፈልጉ ውሻ ኃይል ጨምረን በመምጣት ፈለግን ለመተኛት የግዴታ የእንቅልፍ መድኃኒት አስፈልጎን ነበር መተኛት አልቻለንም በእውነት ዮሲ ይመለሳል የሚል ትልቅ ተስፋ ነበረኝ ለተወሰነ ጊዜ ብቻውን በመሆን ራሱን ሊያረጋጋ ነው ብዬ ነበር ያሰብኩት ዮሲ ደስተኛ አልነበረ በጣም ተሰቃይቷል ምንም እንኳን አይዞ እኛ ከጎነነን እንወዳለን ብለን ብናበረታታውም ውስጡ በሐዘን ተጎድቷል ሮብ ሲፈልጉ አደረው አሙስ ሲፈልጉ አለ አሙስ ማታ ሲፈልግ ታደረ አሙስ ማታ በውሻ ሲፈልጉ አደረው አሁን በበነገታው እኔ ባለገና አደረኩ አረም ማልዳ እስተዚህ ድረስ ቢናይሚና ውስጥ ነው ይያሉ እንደዚህ አርገው ለምን እንኳን ይሄን ነገር ሌላ ስንት ነገር ፈርፈሮ የሚያወጡ ለምን ስለዛ ነው ግዜ ተነጋግረው አየራመት ባየር ታረጋለ እንግዲህ ባባ ማ ነክለቶች של הרשויות לאוכלוסיות מוחלשות דקמה ברצבן יהזב אגלגיוץ יתנקלונא צגר סיפטרו ימג'מרג זיי דלם בתאם ימיאנאדנה ימיאמטטה הונטא נו בדמוקרטיה ላይ אנקפאת יונה במולו בוטאו זיי אידלם אנה יהג טבקא אנדמון ימתן בזי הדת ላይ אסקא מטרשאו במהד תקקלניה פרד אנדינור הולונו מאדרגאלו אצ העניין ימוצאתו יוסילה תבלך דיזה לניה יוסין גוסאצ'נח ሁሌም በልባችን ትኖራለ ሁሌም እንወድሃለን ምን ያህል ሰዎች እንደሚወዱህ ተመልከት የኛ ዮሲ
ሁላችንም እንወድሃለን። የዘኻ ባሩኻ ወፍ ሸሊ ነፍሲ ማር። የሟች ወጣት ቤተሰቦች በፖሊስ ሰራዊት ላይ ለሰነዘሩት ወቀሳ ከፖሊስ ሰራዊት አፈቀላጤ ተሰጠ መልስ። ከቤተሰቡ የተሰነዘረው ወቀሳ በህግና ፍትህ ሚኒስቴር ስር በሚገኝ የፖሊስ አባላት ምርመራ ክፍል እየተጠና ነው። ስለዚህ ጥናቱና ምርመራው እስከሚጠቃለል ድረስ መልስ መስጠት እንደማይቻል ተቆመዋል። እኛም ጉዳዩን እንከታተላለን። ስለዚህ አሳዛኝ ድርጊት ተጨማሪ መረጃ ለመቀበል ዘጋቢያችን እስራኤል ፈቃዱን አነጋግሬዋለሁ። ጤና ይስጥልኝ እስራኤል። ሰላም ጥላሁን። እስራኤል ከሞላ ጎደል እንግዲህ ዘገባው ላይ ተመልክተናል። ቤተሰቦች የዮሲ ሰላም ሰው ቤተሰቦች በፖሊስ ሰራዊት ላይ ያላቸውን ቁጣ የጠየቁ ጥያቄ አለ፣ መልስ እስካሁን ድረስ አልተገኘም። አይተናል። እኔ ከቤተሰቦች ወጣ አድርጌው ልጠይቅህ የምፈልገው እዛው አካባቢ የሚኖሩት ሌሎች ወጣቶች፣ የእኛ ህብረተሰብ አብዛኛው እዛ አካባቢ ያለው ስሜት ምንድን ነው? ይህ ነገር የጠየቅበት አጋጣሚ አለ? כן, צעירים רבים ששאלנו אותם, גם אחרים, גם מבוגרים יותר, מדברים על תופעה שהיא רחבה יותר של אלימות שוטרים נגד יוצאי אתיופיה בישראל, בעיקר נגד צעירים, ואומרים שזה לא המקרה היחיד. ወደ ተመልካቾቻችን እስራኤል ያለው መተርጎም እፈልጋለሁ። እዛ አካባቢ ያሉት ኢትዮጵያን ወጣቶች ምን ሌሎች የሚያዩት እንዴት ነው? የፖሊስ ሰራዊት በእኛ ህብረተሰብ ላይ ሆን ብሎ የሚያደርገው በደል ነው? ሆን ብሎ የሚሰሩት ስራ ነው? ይሄ ነገር በዮሲ ሰላምሴ ላይ እየተደረገ አይደለም? የወጣቶች ስሜት እንግዲህ ይመስላል የሚል እስራኤል የመጨረሻ ጥያቄ። ቤተሰቦች በእርግጥ ከፖሊስ ሰራዊት የተቀበልነው መልስ አለ፣ እሱ ጉዳዩ ማጣራት ምርመራ ላይ ስለሆነ መልስ የላቸውም እስካሁን ድረስ። እኛም በጉዳዩ ያው እስከመጨረሻው እንከታተላለን። ቤተሰቦች ወደፊት ማድረግ የሚፈልጉት ነገር አለ? ምን ምንድን ነው ሀሳባቸው? כן. המשפחה אמרה שהיא לא תנוח עד שהצדק יצא לאור. הם קיימו כבר צעדה מביתו של המנוח לכיוון משטרת זיכרון, והם ממשיכים להיאבק עד שהנושא הזה לא ייפתר והצדק יצא לאור. ወርተ መካከታችን እኔ የጠየቁ ጥያቄ ያው እንደተረዳችሁት ነው። እንግዲህ ቤተሰቦች ያላችሁ ወደፊት ፍላጎት ነው እሱ የሚለው ዘጋቢያችን እስራኤል። እስከ መጨረሻው ድረስ ይህን ሀቁ ዋና እውነቱ እስካልወጣ ድረስ ትግላቸው እንደሚቀጥሉ ነው ቤተሰቦች። ያም እንግዲህ ቤተሰቦቹ ያደረጉት ይህን ሰላማዊ ሰልፍ ነበረ፣ የጎላ ሰላማዊ ሰልፍ ባይሆንም እንዲሁ አለ አይደለ፣ ብሶታቸውን ለማሰማት ከሚኖሩበት እነሱ ከሚኖሩበት ወደ ዚክሮን ያዕቆብ የፖሊስ ሰራዊት ጽህፈት ማለት ነው፣ ወደዛ ሄደው ብሶታቸውን ያሰሙበት ነገር አለ። እስከ መጨረሻው ድረስ ሀቁ እስካልወጣ ድረስ ቤተሰቦች ወደኋላ እንደማይሉ ነው። እስራኤል ለሰጠን ማብራሪያ በጣም አመሰግናለሁ። ውድ ተመልካቾቻችን በዚህ ዘገባ ያልቀረቡትን ያለችን ተጨማሪ ዘገባዎች በትዊተር በዩቲዩብ እና በፌስቡክ ድረገጻችን እስራኤል ኢትዮጵያን ቻናል ወይም አይኤቲቪ ማግኘትና መመልከት ትችላላችሁ። ዝግጅታችን እንደቀጠለ ነው። በቀሪዎቹ ዝግጅቶች የሚጠብቀን ብዙ ስሜቶች አሉ። ምን ይሉኛል አባል ግን ማወቅ አለብኝ። המשפחה מאוד לבבית, חותנו ממש יפה בבית, ושם סיפרו לנו את הסיפור שלהם בעצם. אבנאי לא מסומנה ומדבר תגרניה. እናት ኸይደ በዘለ ኹይናት ምክንያት ፉሊ መዳልዎ ሒዝናልኩም ቀሪብና ለና። ውድ ተመልካቾቻችን ወደ ቀሪዎቹ ዝግጅቶች ተመልሰናል። በመጀመሪያም ከመጪው ሳምንት ማዕከላዊና ሳፋራ ዘገባ ከምናቀርበው ባጭሩ ይህን ኩርስ አሁን ከዚህ ሀገር ለመግባባትና ሁኔታውን የበለጠ እንዲያውቁ የሚያደርግ ኩርስ ለመቋቋም ያነሳሳህ ምንድን ነው? በመጀመሪያ ደረጃ ቀደም ሲል ያነሳሳይ ሁኔታ የልጆች የአዲስ ትውልድ ልጆች የታሪክ ተወቃሽ እንዳንሆን ተምረን ያለንን ሁኔታ ለአዲሱ ትውልድ እናስተላልፍ የሚለው ሁኔታ እፎይታ ስለነሳይ አስከፍተኛ ትግሎችን አሳድርቆ ይቻለው። ካደረኳቸው ውስጥ ዛሬ እንደምታዩት ኮርስ ማንሂጉት ወይም የመምህር የመሪነት የኮርስ ተምረው 28 የህብረተሰብ ውስጥ የሚወጡት በመጨረሳቸው በጣም ደስ ብሎኛል። ከዚህ ተምሬ ለማያውቁት ክፍል ካስረዳሁ ጥቅም ይሄ ብቻ ነው። ወይም ምሰጠኝ ደሞዝም የለም፣ ስራዬም ለየት ያለ ነው። ከዚህ የምስተዳደረው ግን በበጎ አድራጎትነት ብዙዎች ያለማወቅ ልጆቻቸው ሲንከላቱ እንደገና ከመስሪያ ቤት ለመሄድም ሆነ ከኤሪያው አርኖና ምን እንደሚደርሳቸው ምን እንደሚከፍሉ ምን አይነት ወረቀት ወስደው መስሪያ ደክሌታ ከአዲሶች መጥተው ቦታ ለቦታ መጥተው ይሄን ነገር ያለማወቅ ብዙዎች በጣም ይጨናነቃሉ። ይሄን ለማገዝ ሲል አዎ አንዳንድ ነገሮችን መረጃ በመውሰድ ህዝቦችን እኔ ለመርዳት በጠይቀለለ ይሆናል። እኔ እንግዲህ ከዚህ
ኮርስ እኔ ብቻ ነኝ ሴቲቱ። እና መጀመሪያ ያው ስንጀምር 3 ሴቶች ነበርና ሁለቱ ቀሩ። ያው እኔ ግን ያው እስከ መጨረሻው ቀጥያለሁ። እኔም የምመክረው ነገር ከዛ ስጨምር ብዙ ስሜቶች ነበሩኝ። አንደኛ ከወንድ ጋራ ከባህላችን ጋራ ከወንድ ጋራ ተሳትፎ ይሄን ማድረግ ምን ፈልጋ ነው? እንደነገርኩ ብቻ እና አሳዳጊ ስለሆንኩ ምን ፈልጋ ነው ከወንድ ጋራ ትምህርት የምታካሄደው? አንደኛ ከሰዓት በኋላ ነው። ብዙ ስሜቶች አሉ። ምን ይሉኛል? አባል ግን ማወቅ አለብኝ የሚለውን የራሴን ስለወሰድኩ ያው ተምሬያለሁ። ለእኔ ለመሰሉት ደግሞ ያው ሰው ይለኛል ወይም ደግሞ እንዲህ ይለኛል የሚለውን ትተው እነሱ የመሰላቸውና ለወደፊቱ አላማቸውን እንዲያጠቃልሉ ነው የሚመክረው። אנחנו רוצים להשתלם, לעשות את העבודה עם כולם, בלי פשרות, בלי הנחות. እኛ ደግሞ የተማርነውን ነገር እንዲሁ ብለን እንደዋዛችን ብለን ማለፍ ሳይሆን ተግባራዊነት ለማዋል ከልብ ተነሳስተን ሌሎችንም እንደዚህ እንዲማሩ ግፊት ብናደርግ የተሻለ ነው እና ለወንድማችን ከፍ ያለ ምስጋና ይገባዋል። በጣም አመሰግናለሁ። ከ30 እስከ 50 እድሜ ክልል የሚገኙ ብዛት ያላቸው የቅርያት በያልክ ነዋሪዎች ለአራት ወራት ያህል የተከታተሉትን ኩርስ ማኔጉት ወይም የመሪነት ኩርስ በሚገባ አጠናቀዋል። የጨረሱበትን የምስክር ወረቀት የክነሴት አባላትና የተለያዩ ባለስልጣናት በተገኙበት በክነሴት ተቀብለዋል። ይህን በተመለከተ ያቀነባበርነው ዘገባ በመጪው ሳምንት ሀገራችን እንደሰነበተ ዝግጅታችን በሰፊው ዘንድ እንቀርባለን። አሁን ደግሞ በሁለት ሳምንት አንድ ጊዜ በሚናቀርበው ልዩ ዝግጅት ክፍለ ጊዜ የፊታችን ሰኞ ማታ 9 ሰዓት ተኩል ላይ ይዘንላችሁ የምንቀርበው የነታንያ ከተማ የሆኑትን የአቶ ደሞዝ ያለማየሁና ቤተሰቦቹ ታሪክ ይሆናል። የአቶ ደሞዝ ያለማየሁ ቤተሰብ ወደ እስራኤል የመጡት በሱዳን በኩል ነበር። ከብዙ ጥረትና ትግል በኋላ የቤተሰቡ አባላት በእስራኤል ኑሯቸው የተዋጣለት ውጤት አግኝተዋል። ልዩ ዝግጅቱን ያቀነባበረው ዘጋቢ እስራኤል ፈቃዱ ፋሲል ለገሰ ያነጋግራል። ጤና ይስጥልኝ እስራኤል ፈቃዱ። ሰላም ፋሲል። ኩራትና ኩራን ተመልካቾቻችን፣ የፊታችን ሰኞ ምሽት የተለመደው ልዩ ዝግጅት አለን። በዚህም ዝግጅት የደስታን ቤተሰብ ከናታንያ ይዘን እንቀርባለን። እስራኤል ፍቃዱ ዘጋቢያችን የቤተሰቡን ተጨባጭ ሁኔታ ገምግሟል። እስራኤል፣ ቤተሰቡ እንዴት ተቀበለህ? ና ምሽፈካ ሜኦድ ልባቢት ኮታኑ ማማሽ የፌ በባይት ወሻም ሲፖራኑ ተሲፖር ሸላይም በዕጽም ቤተሰቡ በጣም ጥሩ ቤተሰብ ነው። በጥሩ ሁኔታ ነው የተቀበለን፣ በእንክብካቤ ነው የተቀበለን እና ለምናደርገው ጥረት ሁሉ ተሳታፊ ነበር። እስራኤል፣ ይህን ቤተሰብ ከሌላው ቤተሰብ ለየት አድርገህ የምታየው በምን አይነት ሁኔታ ነው? ምን አገኘህበት? מה שגיליתי על המשפחה בעצם, שזו משפחה מאוד מלוכדת, משפחה שעברה הרבה תלאות, גם במסע לארץ ישראל, יש סיפור מאוד מרתק שמאוד כדאי להקשיב לו. והמשפחה מאוד לבבית, מאוד מאוד קשורה, וכל מה שקשור לחינוך זה הדבר החשוב ביותר שהם שמים את הדגש בו. ופרט נוסף שחשוב להזכיר, שלפני כמה שנים הם עשו במשפחה, הילדים ארגנו את מסיבת הזהב לאבא ולאמא, שזה סיפור בפני עצמו מאוד יפה ומרגש. ከዚህ ቤተሰብ ያገኘሁትና የተገነዘብኩት ነገር ቢኖ ዋናው ነገር በተለይም አባትየው ደስታ ደሞዜን ተጨባጭ ሁኔታ ነው። በሱዳን ያደረጉትን ጉዞ፣ እስራኤል ለመምጣት ያደረጉትን ጥረት፣ ከዛም ሳክቶላቸው ከመጡ በኋላ ቤተሰቡ ከፍተኛ ትኩረት አድርጎበት ያለው ጉዳይ ትምህርት ነው። ልጆቻቸው በስነ ስርዓት ትምህርታቸውን እንዲቀጣጠሉ ነው። ከዚህ በተጨማሪም የቤተሰቡ አባላትም የቤተሰቡ ሁኔታ ማስመልከትም ድግስ የማድርገው ነበር ነው የሚለው እስራኤል። እንግዲህ ይህንን ልዩ ዝግጅት የፊታችን ሰኞ ምሽት ይዘን እንቀርባለን። እስራኤል በጣም አመሰግናለሁ። ውድ ተመልካቾቻችን፣ አሁን ደግሞ የወቅቱን ተጨባጭ ሁኔታ በትግርኛ ቋንቋ ለመገምገም እንሞክራለን። ሰፋ ባለ ሁኔታ ማጠቃለያ፣ እንዲሁም ውይይት በላቀ ብርሃን ይስሐቅ። ሰላም ጠንያ በለይ ክቡራት ተከታተልቲ መደብ ዜና ትግርኛ ከመይ ኣለኹም? ኣብ ናይ ሎሚ ሰሙናዊ መደብ ትግርኛ እናተካየደ ብዘሎ ኩናት ምክንያት ፍሉይ መዳልዎ ሒዝናልኩም ቀሪብና ኣለና። ምሳና ፀኒሕኹም መደብና ንክትከታተሉ እውን ኣዲምናኩም ኣለና። እወ እዚ ኩናት ካብ ዝጅመር ኣብ 18 መዓልቱ ኢና እዚ ፍሉይ መደብ ሒዝናልኩም ቀሪብና ዘለና። ብድሌቱ ዘይኮነስ ብግዲ እንተይ ፈትወ ኣብ ልዕሊ ህዝቢ እስራኤልን ዝሃገርን ንዓመታት ዝኣክል ሰላምን ክሳነትን ዘስኣኑ ፈጠርቲ ራዕዲ ጉጅለታት ንምክልኻልን ንምምካትን ኢሉ እውን ንምድምሳስ ሓይሊ ሰራዊት እስራኤል ቅድሚ 18 መዓልቲ ጹቅ ኢታን ብዝብል ሽም ወታደራዊ ወፈራ ብምእዋጅ ኣብ ልዕሊ ሓማስን ጅሃድ ሃ እስላምን ኩናት ወልዑ። ከምቲ ዝዝከር እንተኮይኑ ቅድሚ እቲ ኩናት ምጅማሩ
بفتر ترعادي خماس ستوچويو سلسط اسرائيلوان نمدحنن بيهوتوم نمملاسن حيل سراوت اسرائيل زقابرو زعري كيف تسحقاريو امو داتو قنا ريسوهم ترخيبو حامد دبالبي سوميوم ودب خماس كونا خلو تفتر ترعادي وجلتات الناتباريو بستفال علي واناتن قذياتن ناينو وحين حاطير الميسايلات قراداتن روكيتاتن بفلاي عبدو وابزون نابزن لو نايود عن سفرات مندراتن كتماتاتون بمفناو سلام رخيبو دكي سخي حدر زل على سعنتو خبصحو ساني حميو سوكيتان والتادرا وفرا مستجمرا ما مبزاحت ان كتماتات زهاجر تلافيفن كبابيان يروساليمن كبابيان كمون خدران خايفان انتي كريا ميسايلاتن قراداتن عركيبو لنيو عبلود عالم لخم عرفو نفر تتقا عبيود روكيت بمعلابو زيتن ناقصت امريكا نا امريكا تختيلنون هاقرات اوروبا عيراتن نقزيون خي عرفون اقيدا نيرن ازو خيلات كابز جمهر قزي جو ميروقسا بلومي خماس كوني خلوت فتر ترعادو اتقات لقلي بزوحاتن عشاحاتن زغل صور ميسايلات قراداتن روكيتاتن بمتقواس عبلو الهزبي قدعات نمبصح زقابر وفتنات اي تسخا اللومن عب كبابي الاتن ابتقا ديمونان زنورو خلت سلامو زيقانياتات كمون عب كبابي اشكالون حادة تايلانداوي سرحتن يا مويتوميوم نفس عدقيت زخونت كيبات بارزيل ازو ميسايلات مستتكوسو نفس علمو علاما قنا انتي بصحو اب اير انتلو سلتم كنومن حال حاليفو مبلغ لمنبر عبايتن انساتاتن زعلبو روكتاتون انتخونة نايمت انقرطا دمسي زيبا عادو مس سمعه هزبينا مكلا خلي كفلتات بمئتاو سلز تخلا خلن سلز تعاقبا ناي هزبي هوت كدحن كيليو يخون ده عمبر اقرانيا سراويت ناب عذاب امتاو مس فتر ترعادي ايد نايدن قرورون قرورون بمتحلنا موقع مس جمرة بقولك مسوعة مخفال ناي قدن كوينو ترخي بلو حي سراويت اسرائيل ناي خماس وتادراو استراتيجاو دفاعن اردن ناب زخونت سحجاعيا بدقيان وشتاعن بتفراجاري بمبوتات ناب استحاصات كتما سحجاعيا بمتاو ابتحتي ابايتن انساتاتن كابزتوخاتو قدوادات ناقرهم زواتسو عطوات فتر ترعادي ايد فالم زلو ابزو غزي كساب حجي اسان تشاعتن وتادراتن موكناتن تسويهم يوم نهاجروا من حزبهم من دحنتن سلامن كبلوا بجاي وتم كاب زحلفو سوات جغانو اتم كلت ايتيوبيا يودان يوم از خوينات ابس جمرولو اب 14 معالتي اغنيا سراويتنا اب ازام ساعتو اب راب اي معالتو ايو موشي ملاكو استباله ود اسرا حلنغا ايتيوبيا يودي زتسوى ددحري استسوى باينه سايكا ساوند استباله ايتيوبيا يودون سولس معالتي اب نتيبوت وتادراو مكان مقبر حمد دبلبيسو ابزخينات زي ود 30 شمونتن حدا ليفترال كونريل تسويهم يوم كان 150 نلعل زخونو ابالات سراويتون قوسيلوم يوم نايزم سوات وتادرات نفسي محر نبيت اسمون صناعات يا بومنبل ويزرو بعد شباب تعملوا خمر وعلن يا مسكن دهندو ايلو كمي وعلن كمي يمسن دي ويس كمي وعلن كمي حاضرين مكي ما انتنو كوية دلنيو دحاني نال لنا انتاستي محرقي مئتاون موسان لنا حجي قول تدول انت اللي خانتا او سي اي في تلفون جر الى ذلخو كجن كرمي مجمارنا نتوم احاتنا نوساتهم زسوء ذلو تسوءو نفسين حار امين نتوم او ذلو دما عدد حقاوم يلوم دقصب ذلو زي حساباتهم بسلام يا سلمو بسلام فتيمم جزاتم مسو دوارو صبو كما يحالفكم دارغا خلتسمون كوينو لو تخينات كابز جمر ا كنتا هو خلتا انا خوينا لو شجري وبطعمي نحنا فا نعنك تتايكنا جزا لني انت اشموت محبي ازي كفيلنا بطعمي كيت انا ليتني خون كتر يخون ندق عينوس زين بطعمي لا بصراحه اي توافر كن مالت بيو لا بصراحه اي توافر كن صراحه ثانيه يغمو لا بصراحه دخلت كذا قنيتي صراحه قدي في يوم خيد سر قدي في خيد صراحه قرقنان كما يسخنتي باق دفوس لزيبلك صراحة إذا ما أخلص خونات تسحي في هذا شجر كركنتلو كسواع ناون كده سلطة مدوكو صراحة ناون أي قد أثنين قد أفوس لي وزي ولنا صراحة ده أكثر ناينا أنا أشتغل هنا لو خيوكو خمي غير كيوم ده آتهم كلهم هو ألونا ما تشم سبقت فلهم قول عاي عبايون الله عند تبارينا نبت سبن لسرد نزلوه خو من دار بنا نم حدث للناس انجراس لذي خانس بشجر كون انجراس لذي يعصف ناي عدخا قفص لذي اللي سريحة نقدمي سبت بلي
زيخون كوين إننا نحن من دقبرنا نسرح لنا نمخانو ناي مجمرة جيزي نمجمرة جيزي سيفا عدوم زبل ناي متنكق دول سمع أخلو وانت ذكر دو؟ سمع أخلو جيزي تذكر دو؟ زي حجين كدمر بيخا؟ ورا بسرو انت خلع الكلو ياو نحنا شكرنا كابزلنا سبات اب دو ناب عزا كابزلنا سبات قدم بينا انا سمينا موس خاطكم من مجمرة كزي مع السمين خمو كنا عالتك واخ زي خلطة انا حالي فوقي بوزح معانتي حالي فوقي وقن سلت ايه سيزيب لني ومجمرة نقر قالن رأسي بحزن سلزخون كبوزح ابوي مويتو ورحم كلتا انا نخول او اذن حزن تلنا ايو زي جمرة از وين راديو وين تلفيزا خخفتك قالكم حالا نقر اتي انتيري اخو تلفيزا سلزي تنعهو بتاع مخاك النقنون اي كالن تخكي باتشابا بزوح متزارنا نير بزوح متزارنا نير نام وقن جزي سلزي اللي بزوح حالف اوان اب مركز بسيخو تراوما تسرح سلزي نوركي بزي دنقاتي مخنيات بفرحي مخنيات بجنكات مخنيات نزتك ودو قلعو انت عينة مخري تبيهم نولدي مجمرة نقر نحنا ولدي نتم قلعتنا كمزي انت تسوو انت اللو ويم انت كمزي مدبراي انت بلنت اللو دن فيه ذلي يدوليو نسم سمع انت اللو نتم قلعت كساعد سمع زي مثنا خمزين تخوون انت اللوس نابزين خياد إتو بوتا زلو نافتز خدلو نافتز آتو ولو نتاي كمز قبر من مزرابة اللو نتم قلعو قول الآن لحر تماهيرون لحر فريتو نافز خدو أي كنا قل نحر نحرنا مرحنا يوم مرحي هيفنا يوم نحر فلتاتي هنا يوم نسو بتعامنا بشن كتك أتو تقول أخا أتو أي خيلن لمن تاي سلا زي فلت زي فلت سف مقال ما نقول أي نعاذيون نحر زي فلت فاي بتعامي إذا كنا قل كان تاخ قبري أنا بيك خيلي نزم قول أخنا زر عربا بلنا ما نتكيو بحافشي ايوه نتو قول عولكم ون دحر نمخيرنا يوم دحرنا قيرنا يوم نتاي كنا دبرنا عاتو من كتال للو من خيلي صبو وزيرو باتشابا انتني بهالنا انتني تبدون ان يلكن يخمو نذهب كنا مرداتا ازي اذا مسكن سناين سلام نخون لنا ونمني امين ايت تاكل نغا عليك كما ويلوم صاحبنا دعم ويلوم ابي ابينا ابي ابينا من قد حزنا بدنينا اجي اباشكلون وشتي قال كارت كتماوي في لهلوخو ما تبغون باركس أشكلون ختمة هزبي سدرا بيت السب كمالهم. صباح الله خدمة في حتى مسمى هذا نخدم نتاع زيت سكة حيوتهم هذا حذاتهم بحيوتهم تسووا زجل وخيا وتعديرات مجلس السماء سوارسهم آمين نتبغى نبدو صناعتهم نتبغى خلوياتات بالماي مهرك يا ورد اليوم يقولش آمين آمين حجينا في السرفة حتخا تكن أخمد اسكالوخو أشكالون هلنا هلنا مالت كم يسكي قروب كم يتواتوا اللوخم كل تصمون كليل يكونن خلت أخذ وغلي لا يكونن جن بخون أخو إنو يسير في ظلمة نايمة جمرة بذوخ يكونه كنت أقول لك أنا سيد أنا إذا عاني كوني سأدي أحنا سيد أنا زخونة بتخاري مثلاً ينبر الله يكال سهله يقول يسرح تقول سرح يسرح هل تزي سرح دماء بتدوها وما محري إلا يكال على المشبه مو قراد مسأة ميسايل مسأة زلوق ويا يلن مالت ريكال ويس ناتو قوي أخا مسرحيون أنا قلت يا إذن خبار ما يكال بس توعد أنا ما محل سرح شتانكي كاسوت كدخا نقول انا روكيت انتدى تتوقيش وصيبه استهدو اللي ما يجب اختلش عن متاع نسويل كايبون اليوم تنكا قال له يقول انا هزبو قلت له ما له زي كتما خمسنا يخدمو لا يكون اليوم يقول اخوان اخوان قلت ذلنا اخوني شاف المحارة درا لنا أبتي خبابي خوم أو كذا خوم ناي مكلا خلي كفلي لكم دو ما مات زبان أنا بوجينا يعلن مش عارف ايش بخطط كله وانا في ما اخلي جزاها انا عطينا
ومبزحتو هزبخه لوادو ويس ويد محابره وزخونه مبزحتو هزبخه لوادو ناي قدم غزاوتو بزحي وبشكلون كساب حجي بزوح بزوح ب 100 تاع زغ صورو غرادات ميسايلات روكيتات اب اشكلون كتم علي بوم يوم اب زبي اب نبرت بصح غدات لدو حساب زفلت كايوان انا كان شلت يترفد اب اشكلون اب كان بوتا وري كنت زيت قصو كنت زيت برو انا عينه تاع كلني اب نبرتين اب نفس غدات بزح حسن انت اب اشكلون بزح غدات بصح خد علي كان تمس بنا عملات تكيبات بارجة زبالون شمال خويهم نجم خويهم نفسات المخويني زلو عاد بوتات ونتبز بي خوريهم ينبني زلو طبو ما نسخاون عب اسرائيل كابت متسخن دي كزي احاقر كزلخا مرد عبد هو مرد عبد كاب ثلاثة عامس اندعال بير اللخو هو عبو تجونا ثلاثة عامس انتن تتابع وتتدر كون كاون اقلقلك تخوني خا هو توصل قد خدمي 3 عامات هو انا حد واحد خونا اقلقلنا يرش واحد مش كلخو صبو ايت تاكل نغا ويدما يوسف نغا نذهب كنا نرداتا نزغبر كنا قلبلس بعين بشوم مسارحتين ازي مسكن سلامن قسالتن زلو سوون قنا نخون لناون نمنا انا اول خبر احنا رخبان زربان قالنا حطاتي شنو بدنا نحط بتعمي مش كناك ناس انا من فبرين ماي نيز بنا يقول امين يعني امين كبرات تخاتتلتي مدبنا مدبنا قدم من زابنا حصير ملكت لنا ناي كتما اشكلو نبرت زخون ايتيوبياوي دوان نحيل سراويت حاجه زخون غنزب نواصيهم غنزب كتحجزو وين ما خالوت حجزات كتبوا نسدلي سبات بسلك قطري 054-399-1557-0 بمدوال نعيته قبيه تسفاونين كمون نقشي يعبيو عزاريان نعيته عديسو سهلون كتزاراربو تخليهم كبرات صعبت مدبنا نلومي زدالنا لكم فولي مدب زينات الدنيا زازيمنا لنا مسانا تصنحكم مدبنا سلمكتالكم عزينا نمسكن مسخوم زصنحو لاك ابراهيم يسخق ينيره ابكصال مدبنا بخالق تحسوتات كسام الرخب سلامن صتتان زلو قنا نمنيلكم ودت مكاتوتاتن زغشتاتن كمطرساتن بفيت اندت لمرو يازنو سامت مطرشانا يمطو سامت يايير صبايتن بها بفاصل دغسه يقربال سنبت هايفانا كابكاست اسكارا تلاف كاست اسكاس دي يروسالين كسلاسا سكاي بيرشبا كسلاسا سكاي ولت الاف كاربا سكاي 8 دغسه تريديونا ሁድ ሃይፋን አካባቢ ከ34 ቴላቪ ከ36 ኢየሩሳሌም ከ31 በኤርሸባ ከ32 ኤላት ከ41 ስካይ ዲግሪ ሴንቲግሬድ ይሆናል። የመጪ ሳምንት ተጨማሪ አየር ጸባይ ሁኔታ ሰንበት ብሩህ ይሆናል። እሁድ ብሩህ፣ ሰኞ ብሩህ፣ ማክሰኞ ብሩህ፣ ረቡዕ ብሩህ፣ ሐሙስ ብሩህ፣ አርብ ብሩህ ይሆናል። አጠቃላይ አየር ጸባይ ትንበያ تل أبيب سنبت كه 29 سكه 26 ديجري سنتيغريد ارتبط كما تنصى مستيج نفاشة مانة 5 كيلومتر بساعت يما بلكفتة 100 سنتيمتر أخور تل أبيب كه 30 سكه 26 ديجري سنتيغريد ارتبط كما تنصى مستيج نفاشة مانة 5 كيلومتر بساعت يما بلكفتة 90 سنتيمتر بسرائي في تلفزيون تابع اي تي في كاتو سابت مجرى شهر نعمل شو سامت هجير صلاحة نبيا يهني مسلال ዝግጅታችን ከመፈጸማችን በፊት እንደምታውቁት አሁን በመንገኝበት ተጨባጭ ሁኔታ ምክንያት በየቀኑ ከምሽቱ 8 ሰዓት ተኩል ላይና ማታ 10 ሰዓት ተኩል ላይ ሰበር ዜና ይዘን እንቀርባለን። ወደፊትም ሁኔታው እስካልተረጋጋ ድረስ በአገሪቱ የሚከሰቱ ትኩስ ዜናዎች እንዲሁም በተለያዩ የአገሪቱ ክፍል ከሚገኙ ዘጋቢዎቻችንና ሌሎች እንግዶቻችን ጋር የምናደርገውን ውይይት ይዘላችሁ እንቀርባለን። በዚህ ሰበር ዜና ምክንያት ቀዳሚ ማታ 10 ሰዓት ተኩል ላይ ዳግም ይቀርብ የነበረው አግራችን እንደሰነበተ ዝግጅት ማታ 9 ሰዓት ከሩብ ላይ እንደሚቀርብ በትህትና እንጠይቃለን። ክብራትና ክብራን ተመልካቾቻችን ሳምንቱ አግራችን እንደሰነበተ ዝግጅታችን ይህን መስል ነበር። የፕሮግራሙ አናዘጋጅ ፋሲል ለገሰ ሲሆን ያስተናገድኳችሁ ጥላሁን መርኪ ነበርኩ። የእናት አግራቸውን ደህንነትና ህልውና ለመጠበቅ ሲሉ የተሰውት ውድ ልጆች ነፍስ ይማር የቆሰሉትን በፍጥነት እንዲያገግሙ ብሎም መጪው ጊዜ ሰላም የተሞላበት እንዲሆን የሁላችንም ምኞት ነው። የእስራኤል ህዝብ ለዘላለም ይኖር። አብራችሁን ስለቆያችሁ ከልብ እያመሰገን በመጪው ሳምንት በሌላ ዝግጅት እስከምንገናኝ መልካም ምሽት።